ክቡር ጠቅላይ ሚኒስትር በመጀመሪያ 2013ን አዲሱን ዓመት ምክንያት በማድረግ ይህንን ቃለ መጠይቅ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሊሰጡን ስለፈቀዱልን በሶስቱ የቴሌቪዥን ቻናሎቻችን እና በኤፍኤም ጣቢያዎች እንዲሁም በሬዲዮም በተመልካቾቻችን አድማጮቻችን ስም ማመስገን እንፈልጋለሁ። አዲስም ዓመት ስለሆነ ያው አሁን ጳጉሜ ላይም ስለሆነ ወዚህም ላይም ስለሆነ እንኳን አደረሰዎት ማለት እፈልጋለሁ። ያው አዲስ ዓመትም ካለ ደግሞ ኢንተርቪያችንም ሐሳቡንም ቃለ መጠይቁንም በዛ ብንጀምር ደስ ይለኛል። አዲስ ዓመት ጳጉሜ ላይ ስንቆም ብዙ ጊዜ ሁሉም ሰው የየራሱ የሆነ ስሜት አለው የሚፈጥርበት ስሜት አለ። አዲስ ዓመት ሲመጣ እርሶ አዲስ ዓመት ሲመጣ የሚፈጥርበት ስሜት ምንድነው? አዲስ ዓመት ለርሶ እንዴት ነው? በመጀመሪያ እኔም ፕሮግራም ላይ ኢንተርቪው ሰጥ ስለጋበዝከኝ አመሰግናለሁ። የአዲስ ዓመት በኢትዮጵያ ያለው ስሜት ይታወቃል። በጥቅሉ አዲስ ዓመትን ማየው እንዳለፈና እንደሚመጣ ጊዜ ነው። ሁሉም ጊዜ ተለክቶ ሁሉም ጊዜ በውስጡ ሊይዛቸው የሚገባቸው ነገሮች ቀምሮ እንደተሰጠን አምናለሁ። ትናንትም በራሱ ሙሉ ነበር፣ ዛሬም በራሱ ሙሉ ነው፣ ነገም በራሱ ሙሉ ነው። ሲሰጥ ተፈጥሮ ሳያዛባ አስተካክሎ ክረምት በጋ ቀን ማታ ጧት ከሰዓት በሚል ሙሉ ቀመር የተሰጠ ስጦታ ነው። ይሁንና በውስጡ ማለፍና መምጣት አለበት። በማለፍ ውስጥ አምና ያሳለፍናቸው ግዚያቶች በድምሩ በየለስራችን ወረት ምንላቸው ለዛሬ የሚያግዙ ልምዶች፣ ሀብቶች፣ እውቀቶች የተገኘበት ዛሬን ለመስራት መነሻ የሚሆን ወረት ትናንት ያከማችን ትናንት ያሰባሰብን እሱን ለዛሬ እንደ ስንቅ መጠቀም የምንችልበት እድል በማለፍ ውስጥ እንዳለ አምናለሁ። እንዲሁም በማለፍ ውስጥ የባከኑ ጊዜያት ውዝፍታ ይሆኑ ትናንት ሊሰሩ ሲገባቸው ሳይሰሩ አድረው ለዛሬና ነገ ስራ ውዝፍ የሚሆኑ ነገሮች እንዳሉ አስባለሁ። ጊዜን የማየው በተደጋጋሚ እንደምገልጸው በሶስት በኩል ከፍዬ ነው። ትናንትናን የማየው የራሱ የሆነ ወረት የራሱ የሆነ ጠቃሚ ልምድና ሀብት የተቀመረበት ግን ጥቅም ብቻ ሳይሆን ጉዳትም ስላለ የተከማቸ ውዝፍዳ ስራ ለዛሬ ተላልፎ የመጣ እዳ ደግሞ እንዳለ አስባለሁ። በዛሬ ውስጥ ደግሞ ጥንካሬና ድክመት እንዳለ አምናለሁ። ጥንካሬው ከትናንት ጋር የሚያያዝ ነው። ድክመቱ ትናንት የነበረውን ካለማረም የመጣ ነው። በነገ ውስጥ ተስፋና ስጋት አለ። ለትናንትና ወረት አለ፣ ዛሬ የጠንካራ ጎን አለ፣ ነገ ተስፋ አለ። ትናንትና በባከኑ ምክንያት ውዝፍ እዳ አለ፣ ዛሬ ደካማ ጎን አለ፣ ነገ ደግሞ ስጋት አለ። በዚህ ማቀፍ ውስጥ ነው ጊዜንም ማየው። ጥሩ እንግዲህ አዲስ ዓመትንም ያው ዋዜማው ላይ መገኘታችን እናስመልክቶ ያለው የሚፈጥርበት ስሜት በዚህ ደረጃ ካወራን ወደ ጥያቄዎች ስመጣ መጀመሪያ ማስቀደም ፈልገው ያው ከትላንትም ጭምር የትላንትና ምክንያታችን ወይም ትላንትና የምናስታውሰው ነው ብዬ ከማስበው ከለውጡን ጀምር አሁን 2 ዓመት ከወራቶች አስቆጥሯል የለውጥ ጊዜና መጀመሪያ ለውጡ እንዲመጣ ከታገሉት መካከል እርሱ አንዱ ነው። በወቅቱ በኢትዮጵያ ውስጥ ለውጥ መምጣት አለበት ሲሉን እርሶና ጓዶቹ አብሮት የነበሩት ምን ማለት ነበር? ምን አይነት ለውጥ ነበር ኢትዮጵያ ውስጥ እንዲመጣ የተፈለገው? እንግዲህ ኢትዮጵያ የምትባለው ሀገር በጣም ከፍተኛ ቁጥር ያለው ህዝብ፣ ብዙ ቋንቋ፣ ብዙ ብሔር፣ ብዙ ማንነት፣ ብዙ ልምምድ፣ ብዙ እምነት ያለበት ትልቅ ማዕቀፍ ነው። ኢትዮጵያን በአንድ አረፍተ ነገር ወይም በአንድ ሐሳብ ልትገልጸው አትችልም። ነገር ግን ይህ ሀገር የቆመበት እንደ ሀገር ኢትዮጵያ የሚባለው ሀገር የቆመበት 4 ዋነኛ ምሰሶዎች አሉ። ከነዚህ 4 ምሰሶዎች 3ቱ ላይ ከፍተኛ ጉዳት ደርሷል፣ 4ተኛውም የራሱ ስነት አለበት። በተለይ 3ቱ ግን ከፍተኛ ጉዳት ደርሶባቸዋል። በዚህ ምክንያት ኢትዮጵያ የምትባለው ሀገር 3 ምሰሶዎች አጣ፣ በአንዱ እግር ብቻ መቆም አትችልም። የጊዜ ጉዳይ ካልሆነ በስተቀር ፈራሽ ናት፣ ጠፊ ናት፣ ወይም በሚገባት ልክ የማትኖር ናት። እዚህ እነዛም 3 ሰዎች ቦታቸውን መያዝና መጠንከር አለባቸው የሚል ነው ዋናው የእሳቤ ፍሬምወርክ። እነዚህም 3 ሰዎች በአንደኛው ኢትዮጵያን እንደ ሀገር የሚያቆማት ምሰሶ አልትራስትራክቸር የሚባለው ነው። አልትራስትራክቸር ውስጥ እምነት አለ፣ ባህል አለ፣ ትውፊት አለ። እነዚህ ጉዳዮች እየጠፉ ከሄዱ አንደኛው ምሰሶ ይናዳል። በዚህ ውስጥ በፖለቲካ አይን ሲታይ ሲቪክ ሶሳይቲ እና ሚዲያ ብለን ልንወስደው እንችላለን። ለምሳሌ ኦርቶዶክስን የሚያክል ለሺህ ዓመታት የቆየ ማንነት ያለው ትልቅ ተቋም፣ የራሱ ትውፊት፣ የራሱ ዶግማ፣ የራሱ ስትራክቸር፣ የራሱ የአሰራር ስርዓት ያለው ተቋም
አንድ በአልትራስትራክቸር ውስጥ እንደምሶስ ሆኖ የሚያገለግል በጣም ጠቃሚ ተቋም ቢሆንም በነበረው ስርዓት ችግር ምክንያት ለሁለት ተከፍሏል። ለሁለት ሲከፈል በዚያ ውስጥ እሳቢዎች አሉ፣ እምነቶች አሉ፣ ትስስሮች አሉ፣ ጉድኝቶች አሉ ማለት ነው። አንድ ምእመን ወደ ቤተክርስቲያን ሲሄድ በሙሉ ልብ አይሄድም። ናባ ተገፍተዋል እንንትና የሚባሉ መምህር የሉበት በሚል ጎደሎ ማንነት ነው ወደ እምነት ስፍራ የሚሄደው። ይሄንን የእምነት ተቋም ወደ አንድ የማምጣቱ ስራ በአልትራስትራክቸር ውስጥ የሚታይ ነው። የሙስሊምን ብንወስድ ከሺህ ዓመታት በላይ የቆየው የሙስሊም እምነት ኢትዮጵያ ውስጥ በነበረው አጠቃላይ ታሪክ ጠገብ ቆይታ ውስጥ ያለው ሚና እንዲያጣ ያደረገው ሙስሊሞች ተከፋፍለው እንዲቆሙ በተለይ የመንግስት ሚና ከዛ አንጻር የከፋስተ ነበር ነው። ፕሮቴስታንትን ብናይ የተበጣጠሰ በጣም ብዙ ቦታ የተከፋፈለ እና አንድ መሆን ያልቻለ ነው። እነዚህ ተቋማት በእምነት ንጽር ከታየ ኦርቶዶክስ ስለ ህብረት እያስተማረና እየሰበከ፣ ሙስሊም ስለ አንድነት ስለ ወንድማማችነት እያስተማረ እየሰበከ፣ ፕሮቴስታንትም እንዲሁ እየሰበከ ሊበታተኑ አይችሉም። ከተበታተኑ እምነት አይደለም ማለት ነው። የእምነቱ መሰረታዊ መቆሚያ መሰብሰብ ነው፣ ህብረት ነው፣ አንድነት ነው። ለምሳሌ እስላምን ብትወስድ እንኳን ኢትዮጵያዊ እስላም በዓለም ላይ ያለ እስላም ሁሉ ወንድሜ ነው የሚል እምነት ያለው የእምነቱ ሳቢ መሰረት ይሄ ነው። ይሄን የሚሸረሽር ነገር ፖለቲካ ነው የሚሆነው። እነዚህ ወደ አንድ ማምጣት ዛሬ ላይ ቀሎ ይታያል። ነገር ግን ብዙዎች የታሰሩበት፣ ብዙዎች የተሰደዱበት፣ የተጎዱበት፣ እምነታቸውን ጥለው የወጡበት፣ ከእምነት አካባቢ ሸሹበት፣ ብዙ መከራ ያዩበት ነገር ነው። ይሄ ነገር ወደ ቦታው መመለስ አለበት። ለምን ሲባል ቅድም እንዳልኩት ከዚህ ቀደም ኢትዮጵያ ውስጥ አንድ መንገደኛ መንገድ እየተጓዘ ቤቶች መሸብ የሚሉ ቢጠይቅ ዘርህ ምንድነው እምነትህ ምንድነው አይባልም። እግር አጥቦ መደብ ለቆ ያስተኛል ህዝቡ። ይህንን ትውፊት ማርከስም መጣልም ተገቢ አይደለም። ለአንድ ሀገር መቆም በጣም ወሳኝ ስለሆነ ድሮ ሙስሊሞች ክርስቲያን ጋር፣ ክርስቲያን ሙስሊም ጋር በአደራ ቃል ያስቀምጥ በወርም በሁለት ወርም ቢመጣ ያደራቃውን እንዳለ ያገኘዋል። ይህ እምነት እየተሸረሸረ ሄዷል፣ ወደ ቦታው መመለስ አለበት የሚል አንድ ሀሳብ ያለው በአልትራስትራክቸር ውስጥ። ከዚህ በተጨማሪ ሲቪክ ሶሳይቲ የምንላቸው ተጨማሪ የምናያቸው ተቋማት አሉ። ልክ ምርጫው እንደመጣ ለውጡ እንደመጣ መጀመሪያ ለውጥ ያደረግንበት ህግ አንዱ የሲቪክ ማህበራት ነው። ምክንያቱም እነዚህ ተቋማት በዚህ ሀገር ነጻ እሳቤ ውስጥ ከጥቅም ትርፍ ውጪ ከስልጣን ትርፍ ውጪ ሀገር በማቆም ደረጃ ያላቸው ሚና ከፍተኛ ነው። ከሚዲያም አንጻር ቢወሰድ የእናንተ ሚዲያ ጨምሮ በመንግስት በሌላውም አውድ ያሉ ሚዲያዎች አብዛኛው የታፈነበት ጃም የሚደረግበት ብሎክ የሚደረግበት በነጻም ፍጻፍ መናገር የማይቻልበት ሁኔታ ነበረ። ይሄ ሁሉ እየጠፋ ሲሄድ አልትራስትራክቸሩ፣ ኖርሙ፣ ካልቸሩ እየተበላሸ አዲስ ማንነት እየፈጠረ ነው። ነው ይሄ ምሰሶ መመለስ አለበት በሚል ነው እንግዲህ ኦርቶዶክስን ወደ ህብረት የመመለስ፣ እስላምን የመመለስ፣ ፕሮቴስታንትን የመመለስ ስራዎች የተሰሩት ከዚህ አንጻር የሚታይ ነው። በጣም አስፈላጊ ናቸው። ኦርቶዶክስ ጠንክሮ ከቆመ፣ ሙስሊም ጠንክሮ ከቆመ፣ ፕሮቴስታንት ጠንክሮ ከቆመ ከዚህ ውጭ ያለው ሰው በቁጥር እዚህ ግባ የሚባል ስላልሆነ መንግስት እንኳ ባይኖር በዚህ በማይታየው አስተሳሳሪ ገመድ የተነሳ ሀገር ትቀጥላለች። ይሄን በከፍተኛ ሁኔታ መንግስት ሲያዳክም ቆይቷል። ኦርቶዶክስን በመከፋፈል በኩል የመንግስት ሚና ከፍተኛ ነው። ሌሎቹም እንደዚሁ የከፋፈለው ወይም እንዲከፋፈሉ ምክንያት የሆነው መንግስት ነበር። ይሄን መገልበጥ አስፈላጊ ነው። አስፈላጊ በመሆኑ ሰፊ ስራ ተሰርቷል። አንደኛው ምሰሶ የመጠንከሩን የመቆሙን ስራ ጀምሯል። ሙሉ በሙሉ ምሰሶ መሆን ጊዜ ይፈልግ ይሆናል። ግን አንዱ የትግል መነሾ ያ ምሰሶ ጠፋ ላላ የሚል ነው። ሁለተኛው ኢትዮጵያ ቆመችበትና የምትቆምበት ምሰሶ ሱፕራስትራክቸር የምንለው ነው። እሳቤ፣ ማይንድ፣ ትርክት። ለምሳሌ አንተ ወገን ነህ፣ አንተ አጋር ነህ የሚል ከፋፋይ ሀሳብ በዘር በሃይማኖት ብቻ ሳይሆን ስትራክቸር ኢትዮጵያዊ ሆነው የኢትዮጵያን ድንበር የሚጠብቁ አብዛኛው ዜጎች አንድ ቀን የዚህ ሀገር መሪ መሆን አስፓየር የማያደርጉበት የማይመኙበት ሁኔታ በጣም ከፋፋይ ነው ትርክቱ። ከዚያ የተነሳ ወገን ጠላት፣ የምንደግፈው የማንደግፈው፣ ሀብታም ኮንግ በሀብታም ውስጥ ክፍል አለ፣ ልማታዊና ክራይ ሰብሳቢ ይባላል። ሀብታም ኮንግ ምሁርም ስም አለው፣ ወጣትም ስም አለው። ሁሉም ሰው ተከፋፍሎ ሀገር የሚባለውን ነገር የሚያጣ አደገኛ ትርክት ነበር። ይህን ትርክት ለመቀየር መጀመሪያ የቀየር ነው እና በጣም በለውጥ ውስጥ ጎልቶ ሊታይ የሚገባው ነገር የነበረውን የድርጅት ስትራክቸር አፍርሰን ብልጽግና መፍጠራችን ነው።
የለውጡ ሁሉ ቁንጮ በኢትዮጵያ መጻይ ጉዞ ውስጥ ትርጉም ያለው አሻራ ጥሎ ከመያልፉ የታሪክ ክስተቶች ውስጥ አንዱ የብልጽግና መፈጠር ነው። ብልጽግና እንደ ውቅር ስለተሰራ አይደለም፣ እሳቤው ናሬሽኑ ትርክቱ ነው። አንደኛ ፍቅር ይላል፣ ይቅርታ ይላል፣ መግባባት ይላል፣ ወዳጅነት ይላል፣ ወንድማማችነት ይላል፣ መበልጸግ ይላል፣ መለወጥ ይላል። ይህ ትርክት ዛሬ ላይ ገባህ ይችላል። ልክ ከፋፋዩ ትርክት በአመታት ውስጥ ዘሩ ፍሬ አፍርቶ ስራው እንደሰራው ሁሉ ይሄኛውም በጊዜ ብዛት መፈቃቀርን፣ መዋደድን፣ አብሮ መሆንን፣ መተጋገዝን ባህል እያደረገን ስንሄድ ምን ፈልጋትን ሀገር እንፈጥራለን። ይሄም ትርክት ሁለተኛው ተጎርቶ የነበረና መቀየር ያለበት ምሰሶ ነው። በከፍተኛ ደረጃ ስንቀጥር፣ ስንሾም፣ ስንሰጥ፣ ስንከለክል መመዘኛችን ዳይኮቶማስ የተከፈለ ነው። የኔና የነሱ የሚባል እሳቤ ነበር። እኛ እንደ ሀገር ሳይሆን የተከፈለ ማንነት ነበር ያለ ለመቀየር ሁለተኛው ምሰሶ የሚሰራው። ሶስተኛው እና ክሪቲካል የሚባለው ምሰሶ ኢንፍራስትራክቸር የሚባለው ነው። ኢንፍራስትራክቸር የሚባለው ሲስተም ኢንስቲትዩሽን፣ አንድ ሀገር ተቋም ካልፈጠረ፣ አንድ ሀገር ጉዳይ የሚከውንበት የተደራጀ አሰራር ያለው ሃይራርኪ ያለው የሚፈልገው የሚከውንበት መንገድ የሚያቅ ተቋም ከሌለ ተቋም ሀገር መሆን አይችልም። እነዚህ በጣም ተጎድተዋል። አንዳንዶቹን በጥቂቱ ለማንሳት ለምሳሌ በህግ አስከባሪና በኢኮኖሚ ብቻ ያለውን ንሰር ሌላውን ትተን በህግ አስከባሪ ውስጥ ሰባት ተቋማት ማንሳት እንችላለን። የሀገር መከላከያ ሚኒስቴር፣ የብሔራዊ ደህንነት፣ የኢንፎርሜሽን መረብ ደህንነት ኤጀንሲ፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የፋይናንሻል ኢንተሊጀንስ፣ አቃቢ ህግ። እነዚህ ሰባት ተቋማት ዛሬ ሰዎች እንዳሻቸው ቀሏቸው እንደተናገሩ ሳይሆን አይነኬዎች፣ ስማቸውን መጥራት የማይቻል ያስፈጻሚ ቁንጮ የሆነው የመንግስት አካል ሲያሻ መገምገም፣ መለወጥ፣ መንካት የማይችል አይነኬ ተቋማት ነበሩ። የፈለጉትን የሚያስሩ፣ የፈለጉትን የሚገርፉ፣ የፈለጉትን የሚያባርሩ፣ የፈለጉትን አትወጣም ይሉ፣ አትገባምም ከውጭ ማለት የሚችሉ ተቋማት ናቸው። እነዚህን ተቋማት ኃላፊ መቀያየር ብቻ ሰው መቀያየር ብቻ ሳይሆን ኃላፊ መቀየር፣ እሳቤዎቻቸውን መቀየር፣ የመከላከያ አዲሱ ስትራቴጂ እንዴት የሀገር ፕሮፌሽናል አርሚ እንደሚኮን የሚያሳይ ሰነድ ነው። የፖሊስ ብንወስድ፣ የደህንነትን ብንወስድ፣ በየተቋማቱ ሰውን ከመቀየር ጀምሮ ናሬሽኑ ትርክቱ የተቀየረበት መንገድ በጣም ትልቅ ትርጉም ያለው ነው። አሁን ብዙዎች ተሳክቶ ስላዩት አቅልለው የሚያዩት ቢሆንም መከላከያ ላይ እና ደህንነት ላይ ወይም ኢንሳ ላይ በቀለለ መንገድ አሁን ያደረግነውን አይነት ሪፎርም ማድረግ አንችልም። በእነዚህ ተቋማት ምክንያት ብዙ የሆነ ወንብድናና ኪሳራ በሀገር ደረጃ ደርሷል። እነዚህ ተቋማት ስታይ ከኢንፍራስትራክቸሩ ጎደሎ ነበር፣ በሆነ ስብስብ በጥቅም የተሳሰሩ ኦሊጋርኪዎች የሚገናኙበት እንጂ ኢትዮጵያውያን ሀገር ለማገልገል ወደውና ፈቅደው በሙያ የሚሰለፉበት ተቋማት አልነበሩም። የሚተዋወቁ ሰዎች፣ የሚፈላለጉ ሰዎች፣ የተሳሰሩ ሰዎች ከየትም አካባቢ ቢሆን ተሳስረው የሚሰሩበት ነው። ይሄ ደግሞ በቀጣይነት ሀገር አያስገነባም። የኢኮኖሚውን ብንወስድ ኢራን የመንገድ መውሰድ እንችላለን፣ ቴሌ መውሰድ እንችላለን፣ አየር መንገድ መውሰድ እንችላለን፣ ሜቴክ መውሰድ እንችላለን፣ ሱካር መውሰድ እንችላለን፣ ባቡር መውሰድ እንችላለን። እነዚህ ክሪቲካል የሚባለው የኢኮኖሚ ተቋማት በሙሉ ኢንስቲትዩሽን ሆነው አገር የሚያገለግሉ ሳይሆን የመዝረፊያ መሳሪያዎች ነበሩ። እነዚህ ቅድም የገለጽኩት ተቋማት አንዳንዶቹ አየር መንገድና ቴሌኮምን ሳይጨምር ዘንድሮ ከሰራናቸው ሲግኒፊካንት ስራዎች፣ ትላልቅ ስራዎች አንዱ 600 ቢሊየን ብር በላይ ከግማሽ ትሪሊየን ብር በላይ ከኢትዮጵያ የዘንድሮ ትልቁ በጀት ዘንድሮ ያዝነው ነው። ከዘንድሮ በጀት ከመቶ ምናምን ቢሊየን ብር በላይ የሚሆን እዳ ነበረባቸው። ይሄ 600 ቢሊየን እዳ ተቋማቱ ሊሸጡ አይችሉም፣ ሊሰሩ አይችሉም፣ ሊበደሩ አይችሉም። ለምሳሌ ኤልፓን ብትወስድ አጠቃላይ ኩባንያው 99% እዳ ነው። ማንም አይገዛው፣ ማንም አይፈልገውም፣ እዳ ነው። እሱ ብቻ ግን አይደለም። አበዳሪዎቹም አበዳሪዎች ተቋማት ባንኮቹም ከህዝብ የሰበሰቡትን ሀብት ባልተገባ ቦታ ያበደሩና መልሰው ሊሰበሰቡ ቢፈልጉ የማይችሉት ነው። የወጣው ገንዘብ ሊመለስ አይችልም። ይሄ በከፍተኛ ደረጃ ኢኮኖሚን የሚያናጋ ስለነበረ መንግስት በቅርቡ በዝርዝር ጥናት ካጠና በኋላ ያንን ሀብት ሪስትራክቸር አድርጓል። ከተቋማቱ እዳነት ወደ መንግስት እዳነት ቀይሮ ተቋማቱ ነፃ ሆነው ስራቸው እንዲሰሩ ማድረግ አስችሏል። እነዚህ ተቋማት አሁን እያንዳንዱን ስለማላነሳልን ነው እንጂ በዘር ወይም በብሔር
بنوست አብዛኛዎቹ በአንድ አካባቢ የሚመረጡ ቋማት ነበሩ። አሁን ግን ያንዳንዱ ተቋም ለምሳሌ ፖሊስን ደቡብ ከመረው፣ መከላከያን አማራ ከመረው፣ ደህንነትን ኦሮሞ ከመረው እንደዚህ አይነት በዘርም በተንተን ያለ በፕሮፌሽንም አገር ከማገልገል ሳይጋይ ተሳሰረ እንዲሆን ማድረግ ተችሏል። በፋይናንሻል ተቋማትም እንደዚሁ። እነዚህን ጉዳዮች መዘንጋት ሀገር የሚገነባበት ምሰሶ በዘንጋት ነው። ተቋማት የሚገነቡበት መሰረት መልሰን ማረም ካልቻል ሀገር አይገነባም። ከፋም ለማም የተሻለ እንቅስቃሴ ነበረው ተብሎ የሚታሰበው ባለፈው ጊዜ ኢንፍራስትራክቸር የሚባለው ነው። መንገድ መገንባት ሊሆን ይችላል፣ ህንጻ መገንባት ሊሆን ይችላል፣ ግንባታዎች መገንባት። እዚህ አካባቢ የነበረው ሁኔታ የጥራት ችግር አለበት። በታቀለለት ጊዜ አያልቅም፣ በተባለው ልክ አይከናወንም። ነገር ግን ሙከራዎች ነበሩ። ለምሳሌ ኮንዶሚኒየም ይባላል፣ ፈራሽና ጥራት የለው ቢሆንም ግንባታዎች ነበሩ። መንገዱን በየጊዜው የሚፈርስና ጥገና የሚፈልግ ቢሆንም ስራዎች ነበሩ። ግን እነዚህ ስራዎች አገር ያቆሙ ኢንፍራስትራክቸር ቀደም እንዳነሳውልህ ኢንፍራስትራክቸርን ትቶ ሱፕራስትራክቸርን ትቶ አልትራስትራክቸርን ትቶ ቢሰራ አይሆንም። እና የለውጡ ቁንጮ አራቱም ሶሶች ኢኳሊ መገንባት አለባቸው። አንደኛውም ሶሶ ላይ ብቻ የቆመች ሀገር በቀላሉ ትናዳለች፣ ተፈርሳለች የሚል እምነት ነበረን። እንደመጣንም ዋናው ስራችን እነዚህ ሶሶዎች ቦታ ቦታቸው እንዲይዙ ለማድረግ ከፍተኛ ጥረት ተደርጓል፣ ከፍተኛ ሙከራ ተደርጓል። እጅግ አመርቂ የሚባል ውጤት ተገኝቶበታል። የተቋማት ውጤት ኦቨርናይት የሚታይ ስላልሆነ፣ ዛሬ ገንብተህ ነገ ውጤት የሚታይባቸው ስላልሆነ ብዙ ሰው ላይገባው ይችላል። እኛ ግን የነበረውን ተቋም ዲኮንስትራክት ሳናደርግ እንዳለ ሳናፈርስ እንዳለ ሳንበትን ኮሃቢቴሽን ነው አልፈረሰም ባለበት እሳቤውን ሰውን እየቀነስን እያስተካከልን በመደባና በስልጣና ያጣንበት መንገድ አዲስ መንገድ ከመሆኑ ባሻገር ለኢትዮጵያ የወደፊት ጉዞ በጣም መሰረታዊ በመሆኑ አራቱን ነው የምናየው። በአራተኛው ላይ ኢንፍራስትራክቸር በሚመለከት ፕሮጀክት ጀምሮ መጨረስ፣ በጥራት መጨረስ ደግሞ አራተኛው ላይ ሊታረም የሚገባ ጉዳይ ነው። አራቱ ሲታረም ኢትዮጵያን በሙሉ ቁመና ላይ ያቆማታል። በቀላሉ ማትናወጥ፣ በቀላሉ ማትፈርስ፣ በቀላሉ አደጋ ማያጋጥማት፣ ቢያጋጥማትም ባላት ቁመና መከላከል የምትችል ትሆናለች የሚል እምነት ነው ያለውና ለውጡን ከዚህ አንጻር ነው የምናየው። ይሄን ያለንበት መንገድ በዚሁ አግባብ ነው። የዚህን ሳቤ ይዞ የተነሳችሁበት የነበሩት አሁን ሁለት አመት ቅድም እንዳነሱት በወራቶች አልፏልና ዛሬ ለሆነ ሳይወት ያ የለውጥ ሳቢያችሁን የሚሄዳችሁበት መንገድ የስኬት ነበር ማለት እንችላለን። እንዴት ነው እሱን ራሱ እንዴት ነው የሚያዩት? አየህ ለውጥን ሰዎች የሚያዩበት መንገድ ይለያያል። ለምሳሌ አንድ የጤፍ ፍሬ በዘር ደረጃና አንድ የሾላ ፍሬ በዘር ደረጃ ሲዱን ብትመለከት ሁለቱም ደቃቅ ነገሮች ናቸው። ሁለቱን ደቃቅ ነገሮች አይቶ ሰው የተለየ ሚዛን ሊሰጥ ይቸገራል። ሊጥልም ይፈልግ ሊለጥም ይፈልግ ብዛም ከባድ አይደለም። ትንሽ ቆይቶ ደግሞ ማፊያ ችግኝ ማፊያ አስገብተናቸው ወደ ችግኝ ቢቀየሩ የሾላውም ችግኝ የጤፉም ችግኝ ፍየልም በግም በሬም ፈረስም ሰውም ረግጦ ያጠፋቸዋል። በሾላ ችግኝ ውስጥ ምን እንዳለ የማየት ብቃት ከሌለ የሾላውም ችግኝ ከጤፉ ችግኝ የከውናው ችግኝም ብዛም አይለይም። ነገር ግን ዲፈረንሱ ይመጣው ሾላው ስር ሰዶ ቆሞ ካደገ በኋላ ያ ትናንት የሚረግጠው ፍየል በግ በሬ ፈረስ ሰው የሚጠለልበት ብቻ ሳይሆን ከዚያ ሹላም የሚመገብበት ነገር ይፈጠራል። አሁን እንግዲህ ብዙዎች ችግር ይሄንን ዘር ይሄንን ችግኝ በውስጡ ያረገዘውን ትላልቅ እሳቤ ካለመገንዘብ ችግር ያጋጥማል። እንደማንኛውም ችግኝ እንደማንኛውም ዘር ካየው ለውጡ እንብዛም ትርጉም አይሰጥም። ግን ይሄ ነገር እየበቀለ ስር እየሰደደ በውስጡ ትግሩ ሲቆም ጥላ ከህላም የሆነው ለኢትዮጵያውያን ብቻ ሳይሆን ከዛም የሚሻገር ነው። ብዙዎቹንም የሚያበላ ብዙዎቹንም የሚያቀፍ ነው። የረገጡትን የሚያስጠልል ነው የሚል እምነት ስላለን በዚህ ሐሳቤ ነው እኛ ምን ሄደው ይሄን ያለንበት መንገድ የራሱ የሆነ ፈተናዎች ቢኖሩትም እጅግ በጣም ውጤት ነው ለማስበው። እንግዲህ እያንዳንዱ ድል፣ እያንዳንዱ ፈተና፣ እያንዳንዱ ውጤታማ የሚባል ነገር ሌላኛው ጀርባው ድካም ነው፣ ሌላኛው ጀርባው ውድቀት ነው፣ ሌላኛው ጀርባው ደካማ ጎን ነው። ጠንካራ ጎን ብቻ የሚባል ነገር የለም። ያማረ የሚባል ብቻ ነገር የለም። ከሚያምር ነገር ጀርባ ማያምር ነገር አለ። ከተሳካ ነገር ጀርባ ያልተሳካ ነገር አለ። ይሄ ለውጥም ችግር አልባ ምንም አይነት እንከን አልባ ሊባል አይችልም። አዲስ መንደር ነው፣ ብዙ ትምህርት የሚወሰድበት ነው። ነገር ግን ከአካሄድ አንጻር
በሁለት አመት በማንኛውም መመዘኛ በዚህ ልክ ስኬታማ ለውጥ ማምጣት እጅግ የሚያመረቃ ነው ብዬ ነው ማስበው ነኝ። ቅድም አንዳንዶቹን አንስተውልኛል። በተለይ ቅድም ለውጡ ላይ ሲያስረዱኝ ተቋማት ማደራጀት ላይ የነበሩ ስራዎችን እኔ ማንሳት የፈለኩት በለውጥ ሂደት ውስጥ የፖለቲካ ምህዳር ማስፋትና የዚህ ተቋማትን የማደራጀት ስርዓትን የመገንባት ሂደቶች አንዱም ፒላሩም ስለነበር ቅድም እርስዎ እንዳነሱት በሱ ጉዳይ ላይ የተሰሩ ስራዎች እስካሁን ያሉ ሁኔታዎችን እርስዎ እንዴት ነው የሚገመግሙት? ከዚህ ጋር ግን አብሮ እንዲያነሱልኝ ፈልገው ባለፈውም ሲያነሱ ስለነበረ መጀመሪያ አካባቢ ወደዚህ ወደ ለውጥ አገሪቷ ከገባች በኋላ እርሶም ወደ ስልጣን ከመጡ በኋላ የሮድማፕ የሚባል ነገር ነበርና መጀመሪያ አካባቢ እርሶም ሲያነሱ ባለፈው ፖለቲካ ፓርቲዎች ጋር ሮድማፕ አልነበረም። እንደ ሮድማፕ ሆኖ ያገለገለው የእርሶ የፓርላማ ላይ ያደረጉት የመጀመሪያ ንግግሮ እንደሆነ አንስተዋል። በእርግጥ ብዙ ሰውም ያንን ይጋራዋል። ከነዛም አንፃር ነው ሐሳቦች ሲያነሱ የነበረው። ስለዚህ ከሱ ይሄንን የፓርላማ ንግግሮትን እንደ ማህበራዊ ውልብን ወስደው በዚህ ሂደት ውስጥ እስካሁን የተሰሩ ስራዎች እንዴት ነው የሚገመግሟቸው? መነሻውቱን የፖለቲካ ምህዳሩና ቅድሚያ ሰው የተቋማት ማደራጀቱ ሊሆን ይችላል። እንግዲህ ታሞ የተነሳ እግዚአብሔር ረሳ ይባላል እና በችግር የነበረ ሰው ከችግሩ ሲወጣ ቶሎ ይዘነጋል። ያ ሆኖብን ነው እንጂ ከለውጡ በፊት የነበረችው ኢትዮጵያ በ45000 ገደማ ኢትዮጵያውያን ከውጭ ወደ አገር ውስጥ መግባት የማይችሉበት በቁጥር ከፍ ያለ ቁጥር ያላቸው ተቃዋሚ ፓርቲዎች በትጥቅ ጎረቤት ሀገራት የሚታገሉበት በውጭ ብዙ ሀገር ተሰደው አገር ውስጥ መግባት የማይችሉበት በያሉበትም አሸባሪ ተብሎ የሚታደኑበት በጣም ከፍተኛ ቁጥር ያለው ሰው በእስር የሚማቀቅበት ሚዲያዎች እንኳን ያሻቸውን መሳደብ መናገር ቀርቶ ትክክለኛውን ነገር ለመናገርም የታፈኑበት ዌብሳይቶች ብሎክ የተደረጉበት ኮንቬንሽናል ሚዲያ የቴሌቪዥን ጃም የተደረጉበት አብዛኛው ነገር እስርስር እና ድፍንፍን ያለ ሲቪክ ሶሳይቲ በአሳሪ ህግ የተነሳ መንቀሳቀስ የማይችልበት ፍትህና ርትዕ የሌለበት በጣም ብዙ ለኢትዮጵያ የማይገቡ ልምምዶች የነበሩበት የመንግስት ተቋማት ተናበው አብሮ መስራት የማይችሉበት መንግስት የሚባለው አካል ተቋማትን ማዘዝ ያልሰራን መቅጣት መገምገም የማይችልበት ኦሊጋርክ የሆኑ ጥቂት ግሩፖች በጥቅም የተሳሰሩ ኃይሎች መረጃውንም ወታደሩንም ሁሉንም ይዘው ያሻቸውን ለማድረግ የሚንቀሳቀሱበት ሁኔታ ነበር። ይሄን ለመታገል የነበረው ሂደት ጉዳዩ መቀየር አለበት የሚል እልህ ብዙ ሰዎች ነበራቸው። እኛም ውስጥ ያሉ ከኛም ውጭ ያሉ ወጣቶች የሆኑ ምሁራንም ብዙ ሰው እልህ አለው። ትክክል አይደለም ሚዲያ መታፈን የለበትም ቢላለ እስረኛ ትክክል አይደለም የሚል ሰው ይኖር ይችላል። ሌላም ጉዳይ ነገር ግን እነዚህ ኃይሎች ተሰብስበው ተደራጅተው ይሄ ትክክል አይደለም መንግስቱን ስንቀይር እንዲህ እናደርጋለን የሚል ሶሻል ኮንትራክት የላቸውም ውል የላቸውም። እኛም አልነበረም ተቃርነን ነው የምንታገለው እንጂ ያ የተቃርነው ነገር ቢሳካ ምን እንደምንፈጥር ግልጽ የሆነ ውል አልነበረም። እና በፓርላማ ንግግር ላይ ጥቂቶቹን ለማንሳት ተቃዋሚዎች ተፎካካሪ ናቸው፣ ጠላት አይደሉም፣ ኦልተርኔቲቭ ሀሳብ ያመነጫሉ፣ ወደ ሀገራቸው ይግባ እንዋጋም የሚል ሀሳብ ተነስቷል። አሁን እንደምታየው አሜሪካም አውሮፓም ኤርትራም ያሉ ተቃዋሚ በሙሉ ገብቷል። መግባቱ ብቻውን ድል አይደለም፣ ከዛ በላይ ስራ ያስፈልጋል። ትክክል ሆኖ ሲያበቃ ፓርላማ የነበረው ንግግር ግን እናስገባለን ነው፣ ገብተዋል። እስረኞች እንፈታለን ነው፣ ፈተናል። ከኤርትራ ጋር ችግር እንፈታለን ነው፣ ችግር ተፈቷል። ሚዲያዎች በነጻነት እንዲሰሩ እናደርጋለን ነው፣ ተሰርተዋል። የዴሞክራሲ ተቋማት ምርጫ ቦርድ፣ ፍርድ ቤት፣ የሰብአዊ መብት ኮሚሽን የመሳሰሉት ከካድሬ ነጻ የሆነው ከመንግስት ሰዎች ነጻ ሆኖ በገለልተኛ ኃይሎች ሀገርን በሚያቆም የተቋም ግንባታ ስራዎች ይሳተፋሉ ነው፣ ተሰርቷል። እና ያንን እንደ ማህበራዊ ውል ወስደህ ተመልሰህ የፓርላማውን ንግግርና ከዚያ በኋላ የሆነውን ነገር ብታይ አብዛኛው ያን ንግግር ለማሳካት በዛ ንግግር የነበሩትን ጉዳዮች ለመመለስ ነው። በፕሮጀክቶች ብትል፣ በኢኮኖሚ ጉዳይ ብትል፣ የተነሱ ጉዳዮች በዲያስፖራ ጉዳይ ብትል አብዛኛው ያንን ጥያቄ ለመመለስ ሙከራ የተደረገበትና በጣም ትልቅ ውጤት የመጣበት ነው። እንዳልኩ ግን ታሞ የተነሳ እግዚአብሔር ረሳ ስለሆነ ብዙ ጉዳይ ተዘንግቶ አዲስ ፍላጎቶች እየተፈጠሩ ይገኛሉ። አሁን አንዳንዶች ግን ለውጥን በሁለት መልኩ ያዩታል። አንዳንድ ሰዎችን በተለይ ከለውጡ በኋላ የተፈጠሩ ነገሮችን ሲመለከቱ ማለት ነው እና ለውጡ በጣም ለቀቅ ያለ ሁኔታ በመፍጠሩ ምክንያት የሐሰት ትርክትን፣ የጥላቻ ንግግር፣ ጽንፈኝነት እዚች ሀገር ውስጥ እንዲንሰራፋ አድርጓል፣ አገሪቷ እንዲሁም ለችግር ዳርጓታል ይላሉ። በአንድ በኩል ደግሞ አይ እነዚህ መሆናቸው ችግር የለውም፣ ቀድሞ የነበረው ሁኔታ ለመቀየር አስፈላጊ ነው፣ ነገር ግን መንግስት በራሱ
እያንዳንዱ ከሁኔታው ከድንበሩ ሲያልፍ ወይም ከቀይ መስመር ሲያልፍ የህግን የማስከበር ስራ ስላልሰራ ነው ችግር የለውም ያ ነው ወደዚህ ቻግር ታይዳረጋት የሚል አታዮች በሁለት አይነት መንገድ ያሉ አለና እርሶ ከየትኛው አስተሳሰብ ጋር ይሆናል ወይስ የራሱ የሆነ ልከታ ነው ያሉት በዚህ በኩል ወይ ሁለቱም የራሱ ውስንነትና በውስጡም የራሱ የሆነ እውነት ይዟል ወደ ቀለል ማለት ወደ ለምሳሌ ልውሰድ ለምሳሌ በሰፈር ውስጥ ጨርቅ ቤቶች ልብስ የሚሰፉ ጨርቅ ቤቶች ድሮ አይተ ከሆነ ጣቃ ሲቀደድ የአንድ ሰው ልብስ ለመስፋት ከለኮ በኋላ ቆርጠው ሲቀደድ የሚተረተረው ከዚህ ሰውዬ የሚተረተረው የተረተረ የሄደ የሆነ ቦታ ያልቃል ብዙ ሰው ሲተረትር የሚተረተረውን ነው የሚያየው የሚተረተረውን እያየ እስኪያልቅ ድረስ እጁን እየጎተተ ይተረትራል መቀስም ቢሆን እንደዛ እሱ ሰውዬ ራሱ በዙር ደግሞ መስፋት ይጀምር ከጫፍ መስፋት ይጀምርና ግን አብዛኛው ያልተሰፋው ቦታ ተቀዶ ይታያል ወደ ጫፍ ተመጣ ተጀምሯል መስፋት አሁን ሰው የኛን ለውጥ በሚተረተረው ነው ያያ ያለው ወይስ በሚሰፋው ነው ያያ ያለው ነው እይታ ነው እሱ ለአንዳንዶች የሚተረተረውን ጨርቅ ያያሉ ለአንዳንዶች ደግሞ ተተርትሮ ነበር የሚሰፋውን ጫፍ ያያሉ እኔ ከሚሰፋው ጫፎች ጎን ነው ያለሁት ቅድም እንዳልኩም ሶስቶች ፈራርሰው የሀገር ሴት ልውና ፈራርሶ ባለበት ሁኔታ አሁን መስፋት ተጀምሯል መስፋት መጀመራችንን ለጊዜው ሰፊውና ሰፊውን ባስተውሎት የሚያዩ ሰዎች እያዩት ነው ነገር ግን ጉዞ ወደ መስፋት እንጂ ወደ መተርተስ ላልሆነ ሲያልቅ ሲጠናቀቅ ሙሉ ግጥም ብሎ የሚታይ ልብስ ሰው ላይ ያለ ማለት ነው እና መስፋት መጀመራችን የማየት ጉዳይ የብዙ ሰዎች ውስነት ይመስለኛል በዚያ ምክንያት ከለውጡ ጋር የሚያያዘውን ነገር ህግ ማስከበር አንዳንዴ ማላስፈላጊ ልቅ ንግግሮች በመስማት የሚታዩትን ወጣ ገባ ያሉ ለምምዶች ካለ መፈለግ የተነሳ አንዳንዴ መንግስት ነው አንዳንዴ ሰዎች ነው ይባላል የሆነ ሆኖ ችግር አልባ የሆነ ለውጥ እናወጣ አንችልም መጣልባ ልጅ እንደማይወለደው ሁሉ ችግር ሊፈጠር ይችላል እነዛን ችግር የመገንዘብ የማንበብ የመከላከልና የሀገር ሁሉና የማስቀጠል ጉዳይ ነው ከብዙዎቻችን የሚጠበቀው ያን በማድረግ ቢታይ ይሻላል ብዬ ነው የማስበው ለውጡን በእኔ በኩል በጣም በርካታ ሶስት ችግሮች የነበሩበት ሀገር ነው በብዙ መንገድ ማቅረብ ይቻላል ያን ምላሽ እያገኘ ከጊዜ ወደ ጊዜ እየተጠናከረ ሲሄድ የተሟላ ውጤት እናይበታለን ግን አንድ ችግር አለ ለውጡን የሚመሩ ሰዎች ለውጡን የሚደግፉ ሰዎች እና ከለውጡ የሚገኘውን ውጤት የሚጠብቁ ሰዎች ለውጥን ማሰብ ያለባቸው እንደ ነፍሰ ጡር እናት ነው አንድ በሆዷ ነፍስ የያዘች እናት የሚርባት ለራሷ ብቻ አይደለም የሚርባት ለልጁም ጭምር ነው የሚጠማት ለልጁም ጭምር ነው አረማመዷ ከዚያ ቀደም እንዳሻት ምትጓዝ ቢሆን በሆዷ አዲስ እንግዳ ካለበት ጊዜ ጀምሮ አረማመዷ በጣም ከፍተኛ የሆነ ዝግታ አለው አተኛኛውም እንደዚሁ በአንድ ጎን ብቻ አተኛ ቀድማ ወዳ ፈቅዳ የገዛችው ጫማ ሂል ጫማ ቢኖር ይቀራል ለርግዝና ተብሎ ያ ያማራት ጉዳይ ይቆማል አንድ ነፍሰ ጡር እናት የሆነ ነገር ሲያምራት ምግብ ያ ያማራትን ነገር ለማግኘት የምታደርገው ጉጉት ባልበላ ስለሚርበኝ ባልበላ ፊቴ ላይ ጠባሳ ስለሚወጣ ብላ አይደለም ባልበላ አምሮቴ ባይሳካ በልጄ ፊት ላይ ምልክት ይወጣል ብላ ነው ሁሉ ጥንቃቄዋ ልጁ በታሰበለት ጊዜና ጤንነት እንዲወለድ ማድረግ ነው እንዲሁ በሆዷ ልጅ ይዛ ስታበቃ እንደ ድሮ እንዳሻኝ ጓዛለሁ ሂል ጫማ አረጋለሁ በፈለኩት ተኛለሁ ያሻኝን በላለሁ ብትል ትችላለች ግን የምታስበው ነገር አትወልደውም ለውጥ እንደሱ ነው የምትፈልገውን ነገር የሚከለክልህ መናገር ስትችል የሚለጉምህ የልጁ መወለድ አሳሳቢ በመሆኑ የተነሳ ብዙ ጉዳዮች እያየህ እንዳላየህ እየሰማህ እንዳልሰማህ
ውስጥ እየተብላላ ውስጥ እየተቃጠለ የምትተውበት ጠቅላላ ግብ ሚለካው ጤነኛ ልጅ መውለድ ላይ በመሆኑ የተነሳ ይሄ ለውጥ ሚመሩም ሚደግፉም ሰዎች መወለድ አለበት ይሄ ነገር ሚወለደው ግን በድካም በትኩረት በልፋት እንደሆነ ማሰብ አለባቸው እንዲሁ ዝም ብሎ በሚኞት ብቻ ለውጡ ያመጣ ይሄን አልከረከለ በሚል ማየት ትንሽ ይከብዳል እና በዛ አይን ያያየን ብንሄድ ምናልባት ለውጡ በመንፈልገው ልክ እና ፍጥነት ውጤት ያመጣል የሚል እምነት ነው ያለኝ በበኩሌ ትክክል በተለያየ መልገድ ይሆናል ብዬ አስባለሁ እኛ ታያዮቹ ሁሉም ሰው በየራሱ በሚያይበት መንገድ ለውጡን ትርጉም ይሰጣዋል ለብዬ አስባለሁኝና በዚህ ምክንያቶች በማንኛውም መንገድ ሁሉም ሰው በተለያየ አስተሳሰብ ውስጥ ለውጡን በሚያይበት መንገድ ውስጥ ነው ለርሶም ድጋፍ ይኖራል ወይ ለለውጡም ኃይል ምን ነው አሁን ለመንግስቱም ድጋፍ ይኖራል የሚቃወም አካል ይኖራል መሃል ላይ የሚያለ ይኖራል ብዬ አስባለሁኝና አንዳንዶች የጠቅላይ ሚኒስትሩ ድጋፍ መጀመሪያ ላይ እንደነበረው አይደለም ሲሉ ያነሳሉ የጠቅላይ ሚኒስትሩ ብቻ ሳይሆን እንዳጠቃላይ መንግስቱንም ማለት እንችላለን መጀመሪያ ላይ የነበረው ድጋፍ ይታወቃልና ድጋፉ እየቀነሰ መጥቷል የሚሉ ማህበራዊ ሚዲያውንም ጨምሮ በጣም በብዛት እና ያለን የድጋፍ መጨመርና መቀነስ ያሳስቦታል ክቡር ጠቅላይ ሚኒስትር እንዴ ምናልባት ተጽኖም ጭምር ይፈጥሮቦታል በሂደቱ ላይ እንግዲህ እኛ ሀገር ድጋፍ የሚለካበት ዳታ የሚሰበሰብበትና የሚጠናበት መንገድ የራሱ ውስንነት አለው ሶሻል ሚዲያ ላይ የሚነገረውን እንደ እውነት እና እውቀት ከወሰድክ የእውነት እና የእውቀት መለኪያ እሱ ከሆነ የተዛባ ትርጉም ይሰጣል እኔ ግን ከፍተኛ ድጋፍ ያለው መንግስት እንደሆነ በጣም በጽማምናለሁ በማስረጃም ላሳይ ይችላል ኢትዮጵያ የለውጥ መንግስት ከፍተኛ የህዝቦች ድጋፍ ህዝብ ማለት ፌስቡክ የሚጠቀም በየሚዲያው የሚናገር ሳይሆን ማሱ ሰፊ ህዝብ ከፍተኛ ድጋፍ ያለው መንግስት ነው ለዚህ ማረጋገጫው ለምሳሌ 5 ቢሊዮን ችግኝ በክረምት እንትከል ያልነው የአሜሪካው ፕሬዝዳንት ቢያስቡት አያሳኩትም ወይ በገንዘባቸው ወይ በቴክኖሎጂ ያሳኩት ይሆናል እንጂ 25 ሚሊዮን ህዝብ ላይ በክረምት ዝናብ ይዘነበበት ቦታ ሳይመርጥ ችግኝ ገስቶ ራሱ ቆፍሮ መትከል ቻይናም አሜሪካም አይችሉም ብዙ ምሽት ጉዳይ አላቸው እነሱ ብዙ ጉዳይ አቅም አላቸው በዚህ ጉዳይ ግን የኢትዮጵያ ህዝብ ደጋፊ ብቻ ሳይሆን ለዓላማው የጸና እምነት ያለው መሆኑን በተጓሳይቷል እኛ እስከ ናሴ መጨረሻ እስከ መስከረም መጀመሪያ አካባቢ ነው እንተክል ያሰብነው ሐምሌ መጨረሻ የጨረሰው ሐሳቡን የገዛ ብቻ ሳይሆን ሐሳቡን ወደ ተግባር የቀየረ ህዝብ ስላለም አንድ ነው አዲስ አበባ እና ለማለን አንድራት ላይ 5 ሚሊዮን ብር ክፈል ስንል ካለምንም ማስብ አይሰርቁኝም ብሎ አምኖ በአንድ ጀምበር ከ2 ቢሊዮን ብር በላይ ሊሰበሰብ ነው ሰርተናል አሁን በቅርቡ ምርቃት ዝግጅት ላይ ያለው እንደምታውቁት ህዳሴ ከለውጡ በፊት የህዝብ ድጋፍ በተወሰነ ደረጃ የቀነሰ መጥቶ ነበር አሁን ግን ከለውጡ በኋላ በተለይ ኮሮናም ይያለ ህዝብ የሚያዋጣው ገንዘብ እየጨመረ ነው ያለው ለነበሩን ውሎች በመንግስትና በህዝብ መካከል በነበረው ውል ህዝቡ ገንዘቡን ጉልበቱን ግዜውን ሳይሰጥ የተጠረም ከተማ አጽዳ ብንለው ከኛ ጋር ያጸዳል ማዳጋራና ጉርቤት አብላ ብንለው በኮሮና ጊዜ ኢትዮጵያ ማድ ባታጋራ ኑሮ ምን ትሆን ነበር ማድ በማጋራት የስንት ሰው ህይወት ማዳን ተችሏል በእያንዳንዱ ሳይ በተለይ ክረምት ላይ በነበሩ የበጎ ስራዎች እጅግ በጣም የሚገርሙ ነገር ተሰርተዋል ለምሳሌ የኦሮሚያን ብቻ ላንሳል እስከዛ ድረስ በዚህ 3 ወር ውስጥ 28200 ክላስሩም ሰርተዋል ኦሮሚያ ውስጥ አዲሽናል በኮሮና ምክንያት ክላስ ብናስፋፋ ከኮሮናም ውጪ ተማሪ መቀበል ብናሰፋ ተብሎ በኤሌመንተሪውም በሃይ ስኩሉም ተጨማሪ 2 ክላስ 3 ክላስ የሚጨመር ተነበረ 28200 ክላስ ተጨምሯል ምን ማለት ነው እያንዳንዱ ክላስ 20 ሰው 30 ሰው ቢያስተምር ምን ያክል ተማሪ እንደጨመር ነው አሰብ ነው እንግዲህ አብዝቶ ሽንት ቤት ቆፍረዋል ላይብረሪ በጣም በስፋት ቆፍረዋል ሰርተዋል መጽሐፎች ሰጥተዋል ህዝቡ በጠየቅነው ነገር ሁሉ ላይ ተባባሪ የሆነ ያለው ምን አገኘበት ያን በማድረጉ ለምሳሌ የሃሮማያ ሃይቅ ላለፉት 10 አመታት ገደማ ደርቋል ብለን በጣም ስንጮህ ስንከራከር ስንወቅስ ነው የነበርነው ሃሮማያ ኮሞላውን ችግኝነት ከል ዝናብ ይጨምር ማለት
የጠፉ የተፈጥሮ ሀብቶች ይውጡ ማለት ነው። አብያታን አሁን ሄደ በተመለከት የደረቀ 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 የመጣ አብያታ አሁን ወደ መጀመሪያው ደነበረበት ሙሊት እየመጣ ነው። አብዛኛው ሃይቆቻችን ግድቦቻችን ከርሰ ምድሮቻችን ላለፉት 40 50 አመታት ባልነበረ መጣን እየሞሉ ነው ያሉት። ህዝቡ መስራት ብቻ ሳይሆን ወዲያው ውጤት ያያየ ነው። እና የህዝብ ድጋፍ የሚያሳስበው መንግስት አንድ ሐሳብ ኖሮት በገንዘብ በጉልበት በጊዜ የማይተባበር ህዝብ ይሆን ኖሮ ወቀሳ ተገባው ነበር። የኢትዮጵያ ህዝብ ወቀሳ ይገባው በጠየቅነው ሁሉ ከጎናችን እየቆመ ነው ያለው። ይሄንን ድጋፍ ቀንሷል ጨምሯል የሚሉ ሰዎች በኔ በኩል ለህዝብ አቅርቤ ይሄን ብናደርግ ብዬ ህዝብ ያጎደለብኝ ነገር የለም። ለዚህ ምስጋና ማስገባለት ምናልባት በመርጫ ጊዜ እና ያለን የሚባል ከሆነ እንግዲህ ምርጫ በዚህ አመት እንደሚካሄድ ይተበቃል ያኔ የምናየው ጉዳይ ይሆናል። ለኔ ግን እዚህ ቢሮስ ካለው ጊዜ ድረስ የህዝብን ድጋፍ የምለካው አንድ የህዝብ ጉልበት በሚያስፈልገኝ ጊዜ ከጎን የቆሞ ህልሞቹ እንዲሳኩ ማድረግ መቻል ላይ ነው። በዚህ ደግሞ ማንንም የአፍሪካ መንግስት ማንንም የኢትዮጵያ መንግስትም ቢሆን በዚህ ደረጃ ድጋፍ አግኝቷል ብዬ አላስብም። ከፍተኛ ድጋፍ ነው ያለን። ሌላው ቀርቶ የመደመር ሳቤን በግብርና መደመር በግብርናም በኢኮኖሚ ቦታ አለ እና በመደመር ሳቤ በግብርና ኩታ ገጠም አርጎ አርሶ አደሩ ካላረሰ ብዙ ጊዜ ተሰማ እንደሆን የተበጣጠሰ መሬት ላይ አርሰን በመግብ ራሳችን መቻል አይቻለን ይባል ነበር። እኔ የተበጣጠሰ መሬት አለ ብዬ አላስብም። የተበጣጠሰ ጭንቅላት ነው ያለው። መሬቱ ወጥ ነው። በጭንቅላት ግን ይሄኛው ያስማማው ነው፣ ይሄ አብይ ነው፣ ይሄ ከበደልን ከፋፍለነዋል። ሰዎቹ ከዚህ ቀደም በድንበር ሰው ይጋደላል ታቃለ። ይሄኛ ሰው መሬት ያለውን ሐሳቤ አንደኛው ጤፍ ይዘራ አንደኛው በቆሎ ይዘራል። አንደኛው ይጠቀም ማዳበሪያ አንደኛው አይጠቀምም። አንደኛው ትራክተር ይፈልግ አንደኛው አይፈልግም። በዚህ ምክንያት ምርታማነት ዝቅተኛ ነበር። አሁን መደመር በግብርና ማለት ኩታ ገጠም ነው አለ። ኩታ ገጠም ነው ስንል በብዙ ሚሊዮን ሄክታር የሚሆን አርሶ አደር ኦልሞስት 40% በኩታ ገጠም ዘንድሮ ያረሰው። እሱ ብቻ አይደለም፣ መሬት ጦም ማደር የለበትም በኮሮና ምክንያት እንዳንራብ ብለን እስቲ ወጣ ለተመልከታው ሀገር በሙሉ እርሻ የሆነበት ዋናው ምክንያት የመንግስትን ጥሪ ተቀብሎ አርሶ አደሩ ኤክስትራ ታይም አርሶ ምርትና ምርታማነትን ማሳደግ ተቀብሎ ስለሰራ ነው። እና በዚህ ምክንያት በኩታ ገጠም ብቻ ባለው እርሻ ማዳበሪያ በጋራ ስለሚጠቀሙ ኢንፑት በጋራ ስለሚጠቀሙ ማሽነሪ ስለሚጠቀሙ ቢያንስ 10% ያላነሰ ምርታማነት እድገት ይጠበቃል። በዚህ ማለት ከፍተኛ የሆነ ምርት ነው ያለው። ይሄ የሆነው መንግስት ያቀረበውን በጋራ ደምራችሁ መሬቱ ተደምሮ ጉልበት ተደምሮ ግብአት ተደምሮ አብረን ብናመርት የበለጠ ውጤት እናመጣለን የሚለውን ስለተቀበሉ ነው። ጦም አይደው የተባለው ያልተረሰ ቦታ እኮ አታይም። ብዙ ቦታ ታጥሮ የቆዩ ቦታዎች ታርሰዋል። እና ህዝቡ መንግስትን የሚያደምጥ የሚደግፍ ያለውን የሚሰጥ የሚያካፍል መሆኑን ማየት ጥሩ ነው። በቅርቡ በነበረውት የፖለቲካ ፓርቲዎች ጋር በነበረውት ውይይት እኔም በታደምኩበት ወቅት ላይ የትግራይ ክልል አሁን በቅርቡ ጳጉሜ 4 ምርጫ እናካሄዳለን የሚል ሀሳብ እንዳለ ይታወቃል። በፌዴራል መንግስት ደረጃ ደግሞ ሁለቱ ምክር ቤቶች በኮሮና ምክንያት ምርጫ ማራዘማቸው ይታወሳል። ና እሱን ተከትሎ መንግስቱ ምንም አይነት የኃይል ምርጫ ለመውሰድ ፈቃደኛ አይደለም፣ የኃይል ምርጫ መውሰድም የሚል ሀሳብ አንስተዋል። በአንድ በኩል ግን ሌሎች የሚያነሱት ሀሳብ አለ። ኢትዮጵያ ውስጥ ከሚፈጠሩ ከእያንዳንዱ ግጭቶች ጀርባ ብዙ ሰዎች ከሚሞቱባቸው ና ከሚፈናቅሉባቸው ግጭቶች ጀርባ የመንግስት አመራሮች ጭምር የህወሓት አመራሮች እጃቸው አለበት በሚል ይጠይቃሉ። ይህ ሁኔታ ባለበት በሌላ በኩል ደግሞ ይሄ ሀገራዊ ለውጥ የትግራይ ህዝብም ኢትዮጵያ ውስጥ ከሆነ ድረስ ለውጡ አይገባውም ወይ የሚሉ አሉ። በዛ ውስጥ ደግሞ ተቀምጠው ደግሞ የበለጠ ጭቆና ውስጥ ይዳረጉ ሁሉም የትግራይ ህዝብ ጭቆና ላይ ይደርስበታል በሚል የሚነሳው እንዳለ ነው። ደግሞ እንደ ራያና ወልቃይት ያሉ አካባቢዎች ማንሳት እንችላለን። አሁንም ድረስ የበለጠ በምርጫውም ተከትሎም ጭቆናው ይደርስባቸው ስለነዚህ ለእነሱ ለውጥ አይገባቸውም ወይ የሚል ሀሳብም አብሮ ይነሳል። ከእርስዎ የዛኔ ከተናገሩት ሀሳብ ጋር እንዴት ነው ይህን ነገር ማስታረቅ የምንችለው? ቀጣይስ ምንድን ናቸው አቅጣጫዎቹ? እኛ የትግራይ ክልል ጋር ያለንን ግንኙነት የምናየውና የምናስበው በትግራይ ካለው ህዝባችን አንጻር ነው። ማንኛውም የምንወስደው እርምጃ የትግራይ ህዝባችን ይጎዳል፣ ይጠቅማል። በዚህ ሂደት የትግራይ ህዝብ ጥቅሙ በፍጥነት ይረጋገጣል ወይስ ጉዳቱ ያመዝናል እያልን ነው የምናየው። ህዝብ ስላለን የህዝባችን እንዳልከውም ዴሞክራሲ ይፈልጋል፣ ብልጽግና ይፈልጋል። የትግራይን ህዝብና ትግራይ ህዝብ ላይ የተደራጀውን የተወሰነ ግሩፕ የሚለይ እሳቤ ከሌለ ግሩፑን በመጥላት ግሩፑን ለማጥፋት በምታደርገው ነገር
ህዝቡን ተጎጂ ማድረግ የለብህም ተገቢ አይደለም። ትግራይ ህዝባችን ነው። ህዝባችን የሚጎዳ እርምጃ ወስደን ጥፋት ማካሄድና ነገም የሚቆጭ ነገር ማስቀጠል አንፈልግም። ይሄ አንዱ መርህ ነው። ምርጫውን በሚመለከት ትግራይ ክልል የሚደረገው የጨረቃ ምርጫ ነው። የጨረቃ ምርጫ ልክ እንደ ጨረቃ ቤት ነው። የጨረቃ ቤት አንተ ሄደህ አንድ ጥግ ቤት ስትሰራ አንዳንድ ቀን የቀበሌ ሊቀመንበሩ ያያል፣ አንዳንድ ቀን አያይም ወይም እያየህ አልፋል። ነገር ግን የጨረቃ ቤት የተሰሩ ሰዎች ካርታ ስለሌላቸው ብቻ ሳይሆን፣ መብራት በህጋዊ መንገድ ስለማይገባላቸው ብቻ ሳይሆን፣ ህገወጥ እንደሆኑ ስለሚያውቁ ተኝቶ ያድሩ ኮሽ ባለ ቁጥር ሲኖትራክ ባለፈ ቁጥር ዶዘር መጥቶ ሊያፈርሳቸው ይመስላቸው አንድ ቀን ይፈርሳል። ለዛ ያን ነገር ይሄ የጨረቃ ምርጫ ነው ያልነው ልክ እንደ ጨረቃ ቤት ህጋዊ አይደለም። በኢትዮጵያ ውስጥ ምርጫ ማካሄድ የሚቻለው በምርጫ ቦርድ ብቻ ስለሆነ፣ ነገር ግን በደንብ የኢትዮጵያ ህዝብም የተቃዋሚ ፓርቲዎችም እንዲገነዘቡ የምፈልገው ነገር የህወሓት በትግራይ ክልል ውስጥ ባለፉት ዓመታት ልክ እንደ ብልጽግና መንግስት ሆኖ ነው ያለው። ህወሓት መንግስትነቱ የሚቆምበት ጊዜ በባለፈው በተወሰነ ውስጥ መሰረት እስከሚቀጥለው ምርጫ ድረስ ተደርጎ ምርጫው ማሸነፍና መውደቅ ላይ የሚመሰረት ነው። አሁን በዚህ መሀል የሚደረጉ የእቁብ ወይም የእድር ስብስቦች ወይም ጉባኤዎች የእኛ ቢገር ሄዴክ መሆን የለባቸው። ሄዴክ አይደለም። አሁንም ህወሓት ነው እየመራ ያለው። ይሄ የሚባለው የጨረቃ ጫወታን ቢያልፍ ህወሓት ነው ይመራው። በሚቀጥለው ምርጫ በሀገራዊ ምርጫ ላይ ግን በፓርላማም ይሁን በሚደረጉ ሀገራዊ ምርጫዎች የማይሳተፍ ከሆነ ተቀባይነት የለው። ለዚህ ነው ይሄን ብዙ ቫሊዩ ማድረግ የማልፈልገው። ብልጽግና በሚቀጥለው በሚወሰን ጊዜ ከዘጠኝም ከአስርም ወረ በኋላ የሚደረግ ምርጫ ላይ በመላ ኢትዮጵያዊቱ የማይሳተፍ ማንኛውም ኃይል ውክልና ኖሮት ፓርላማ ሊገባ አይችልም። በዛ አይን ማየት እንጂ እንደው አስታውሶኝ እዚህ ያለሁት በሚባል ጩኸት ውስጥ ሁሉ እጃችን አስገብተን ከዋናው መንገዳችን መቆም አለብን ብዬ አላስብም። ህገወጥ ነው፣ ጥያቄ የለው። ግን ይህን እንደ ምርጫ ማየትም ትክክል አይደለም። ምርጫ አይደለም። ምርጫ የሚሆነው የምርጫ ቦርድ ሲመራው ብቻ ነው። ይህን ልክ እንደ ጉባኤ፣ ልክ እንደ እድር ስብስብ አድርገ መውሰድ ነው። የእድር ስብስቡ ውጤቱ በህግ የተሰጠውን መንግስት የሚቃረን ካልሆነ ለዚያ ብሎ ጊዜ ማባከን ያስፈልጋል ብዬ አላስብም። የምናደርጋቸው ነገሮችም የሚያስከትሉትን ጥፋት ማየት ነው። አሁን በትግራይ ክልል ከፍተኛ ችግር አለ። ውሃ የለም፣ የጤና ችግር አለ፣ ኮሮና እየሰፋ ነው ያለው፣ ደህንነት አለ፣ ለህዝቡ የሚፈልጋቸውን ልማቶች አላገኘም። እኛ ያንን ችግር ሶፍት ፓወሩ ተጠቅሞ ያንን ችግር መፍታት ላይ ማተኮር ሲገባን ጉልበት አቅም ስላለን ብለን ወደ ውጊያው ብንሄድ ብዙዎቹን የምንጎዳበት ማህበረሰቡን ለበለጠ ደህንነት የምንዳረግበት ስለሆነ ያንን በጥበብና በዊዝደም ማየት ስለሚጠይቅ ነው የምንሄደው። አንዳንዶች እዛ በጣም ብዙ ሚሊሻ ስላለ ብሎ የሚያስቡ ሰዎች አሉ። እሱ ስህተት ነው። ውጊያ በሚሊሻ ቁጥር አይመራም። ውጊያ የሚሸከመው ብዙ ነገር አለ። ባለፉት ዓመታት ባደረግናቸው ውጊያዎች እኮ አይተናል። አልተዘጋጀውም ተዘጋጅቻለሁ የሚል ጉዳይ ሳይሆን ፖፕሌሽን አለ፣ ኢኮኖሚ አለ፣ ፓወር አለ። በማንኛውም ሰዓት ባጠረ ጊዜ ውስጥ ውጊያው ሊጠናቀቅ ይችላል። እሱ አይደለም ችግራችን። ግን ማንም እንወጋው ነው፣ በዚያ ውጊያ ማንም እናጠቃው የሚለው ጉዳይ መታሰብ አለበት። በእኔ በኩል ለኢትዮጵያ ውጊያ ያስፈልጋል ብዬ አላምን። እኔ በፍጹም ውጊያ ከሚደግፉ ጎኖች ሰዎች መመደብ አልፈልግም። እኔ የምፈልገው ለትግራይ አንድ ጥይት ሳይሆን አንድ የኮሮና አፍ መሸፈኛ መላክ ነው የምፈልገው። አንድ ጥይት ሳይሆን አንድ ታብሌት መላክ ነው የምፈልገው። አንድ ጉድጓድ ውሃ መቆፈር ነው የምፈልገው። በልማት መቀየር አለበት ብዬ ነው የማስበው። አሁን ያለው ኃይልስ ወደደም ጠላም ይጠፋል። በቆየ ባደረ ሀሳብ የሚሄድ በደረቀ ጭንቅላት የሚሄድ ኃይል ጋር መድረቅ አያስፈልግም። በጨለማ ውስጥ ካለ ኃይል ጋር መንደፋደፍ አያስፈልግም። ጭንቅላቱ ደርቋል፣ ኪሱ እየደረቀ ሲሄድ እያየ ነው ይረግፋል፣ ይጠፋል። ለዚህ ብለን ጊዜ ማባከን አያስፈልግም። የጀመርነው መንገድ መቀጠል ነው የሚያስፈልገው እና ዝም ብሎ የቁራ ጩኸት ብዙም ኢምፖርታንት ነው ብዬ አላስብም። እኔ ወደ ብልጽግናና ልማቱ መሄድ ነው። ብልጽግናና ልማቱን የሚያቆም አቅም ጉልበት ደግሞ ቲፒኤልኤፍ የለውም። ብልጽግናችንን ጉዟችንን ማደናቀፍ በማይችልበት ፖዚሽን ላይ ያለን አንድ ግሩፕ ለማጥፋት በሚደረግ ጉዞ ከመንገዳችን መውጣት ተገቢ ነው ብዬ አላስብም። መልካም። እስኪ የፕሮጀክቶች የሚመለከቱ ሀሳቦች ላንሳ። የፕሮጀክት ሂደቶችን በሚመለከት እርስዎ እየሄዱበት ያለው መንገድ ጠቅላይ ሚኒስትሩ የራሳቸውን አዲስ አካሄድ ነው የሚከተሉ ይላሉ። አሁን ቅድም እንኳን ሰሞኑን ያየናቸውን በዶክመንታሪዎች አዲስ አበባን ውብ የማድረግ ሁኔታን እንኳን እንደ ምሳሌ ማንሳት እንችላለን። አንዳንዶቹ ሊቆይ የሚገባው ፕሮጀክት ነው ይላሉ። ማለት መቅደም ያለባቸው ብዙ ነገሮች አሉ የሚል የሚነሳ ነገር አለ። ስለዚህ አዲስ አካሄድ ነው የሚካሄድ የሚለው ሀሳብም አላቸው። በአንድ በኩል ደግሞ
እዚሁ ጋር አብሮ እንዲመልሱልኝ የሚፈልገው በዚህ በኩል ያሉትን አጥያይን ከገለጹልኝ በኋላ እንዲመልሱልኝ የሚፈልገው የፕሮጀክቶች የልማት ጥያቄዎች የዚህ የሚመለስባቸው ምላቸው ትልቅ ፕሮጀክቶችም ጭምር ነበሩና 2012 አዲስ አመት ሲከበር ባለፈው አመት በንግግሮት የመጨረሻ አመትም ጭምር እንደሆነ ተጠቅሶ ነበር። እሱን መነሻ አድርገን እናነሳው እንችላለን። እነዛን ፕሮጀክቶች በመተግበር በኩል ስም ላይ ነው ያለነው። ጥሩ። እንግዲህ አንድ ፕሮጀክት በማለም በማሰብ በማቀድ በመጀመር ብቻ ፕሮጀክቱን ሙሉ ማድረግ አይቻልም። ለምሳሌ አንድ ሯጭ ሩጫ እየሮጠ በመጀመሪያዎቹ ዙሮች አንደኛ ረድፍ ላይ ስለሆነ ልታመሰግን ልታጨበጭብ ትችላለህ፣ ግን አልቲሜትሊ የሱ ምስጋና የሚረጋገጠው ወይም ሽልማት የሚረጋገጠው የመጨረሻውን መስመር ማለፍ ሲችል ነው። ፕሮጀክት በሚመለከት በሁለት ክፍያ ላንሳለሁ። አንደኛው ቅድሚያ ሊሰጠው አይገባም የሚሉ ሐሳቦች እና ድምጾች ላልከኝ፣ እንግዲህ ቅድሚያ የሚገባውን ነገር ብናቅ ኖሮ እንደ ሀገር ምን ቅድሚያ ቢሰራ ምን ይከተላልን ፕራዮሪቲ ማውጣት እንደ ቀላል ነገር ስለሚታይ ብንችል ኖሮ ለምን ደሃውን ለምን እንደዚህ አይነት ደካማ መንግስት ሀገራችን እንዳትፈጠረ። ዋናው በሽታችን እኮ ቅድሚያ የምንሰጠው ነገር አናቅም። ምን አስቀድመን ምን ማስከተል እንዳለብን ከፍተኛ ውስንነት አለብን። ያ እንደተጠበቀ ሆኖ ብዙዎቹ እንደዚህ አይነት ነገር የሚያራምዱ ሰዎች ወይም የተሟላ እውቀት የሌላቸው ወይም ሆን ብሎ የሚያደርጉ ሰዎች ናቸው። ለምሳሌ የኢትዮጵያ መንግስት እኔ ስመጣ ከነበረው በጀት በከፍተኛ ቁጥር አድጓል፣ በብዙ ቢሊዮን አድጓል። ያደገው በጀት በሙሉ ቀደም ሲል በነበሩ ስራዎች ላይ ይውላል። ለምሳሌ መንገድ በሚመለከት ከፍተኛ ጥያቄዎችና ክርክሮች አሉ። ከክልል ክልል አድሎ አለ፣ በኳሊቲም በስፋትም የሚል በወሳኝ መልኩ ኢትዮጵያ ውስጥ ያሉ ክልሎች እንግዲህ የመንገድ ጉዳይ የሚያልቅ አይደለም፣ በቀጣይነት የሚያድግ ፍላጎት ነው። ግን ላለፉት ዓመታት አጨቃጫቂ የነበሩ የመንገድ ጥያቄዎች ምላሽ አግኝተዋል። ባለፉት ሁለት ዓመታት ወይ ኮንትራክት ገብተናል ወይ ጨረታ ላይ ናቸው ወይም ብቻ ምላሽ አግኝተዋል። በእኛ በኩል ራሱ በተፈጥሮ መንገድ የሚሰራበት ጊዜ ሁለት ሶስት ዓመት የሚፈጅ ቢሆንም ምላሽ አግኝተዋል። አልተውንም መንገድ አያስፈልግም ብለን። ሁለተኛ ፕሮጀክቶችን ብናነሳ ህዳሴ መውሰድ እችላለሁ። ከኢነርጂ እንኳን ብንወስድ ኮይሻን መውሰድ እችላለሁ። ኮይሻ ሶስት ዓመት ገደማ ቆሞ ነበር፣ አስጀምረናል። ነገሌ ዳዋ ፕሮጀክቱ አልቆ ውሃ መያዝ ስላልቻለ ስራ ላይ አልነበረም። ውሃ ይዘን ኢነርጂ እያመረትን ያለ ነው። ህዳሴ ያደረግ ነው ይታወቃል። ኢንዱስትሪያል ፓርኮች 12 ናቸው ኢትዮጵያ ውስጥ የነበሩት፣ ሁሉን ጨርሰናል። የስኳር ፋብሪካዎች በአብዛኛው ሁሉ አይደሉም፣ የሚቀር ነገር አለ። ግን በአብዛኛው በከፍተኛ ፍጥነት ስለሰራን በዘንድሮ ዓመት 600 ሺህ ኩንታል ገደማ ተጨማሪ ምርት አምርተናል። እና የተው ነው ፓርት ወይ ትምህርት ቤት ሳንሰራ ወይ ሆስፒታል ሳንሰራ አይነት ተደርጎ መውሰድ የለበት። ዋናው በጀት መስራት የሚገባው ስራ እየተሰራ ነው ያለው። እሱ ብቻ ግን አይደለም። ለምሳሌ ህንፃዎች፣ የኢትዮጵያ ንግድ ባንክ የሚያስገነባው ትልቁን ህንፃ ብንወስድ ለረዥም ጊዜ ቆሟል። ይሄ ቆመን ህንፃ ፕሮጀክት ማናጀሩን ገምግመን የውጭ ዜጋ ነው አባረን አዲስ ፕሮጀክት ማናጀር አምጥተን ቦርድ በየሶስት ቀኑ እየገመገመ አሁን ደግሞ ኦልሞስት ኤቭሪ ሲንግል ደይ እየገመገመ አለቀ ህንፃው። ህንፃው የጨረስነው ንግድ ባንክ እዛ በመግባት ከፍተኛ ትርፍ ሊያተርፍ እንደሚችል ስለምናቅ ቆሞ ከምናየው አልቆማየ ስለምንፈልግ ነው። ሁለተኛ እንደው ዝም ብዬ እንደምሳሌ ኢንሳ የሚያስገነባውን በጣም ግዙፍ የሆነ ህንፃዎች ናቸው ብንመለከት፣ ኢንሳ በተጠና በታቀደና በተፈለገ መንገድ ሆን ተብሎ ማለት ነው ያ ህንፃ የተጀመረው ከአስር ዓመት በፊት ነው። እሱም ባለበት አቁሞ 78 ሚሊዮን ብር ክራይ ይከፍላል። ኢንሳ ብቻ ሌሎች ጉዳዮች ሳይጨምር ነው 78 ሚሊዮን ብር ለአስር ዓመታት ኦልሞስት ወደ ቢሊዮን የሚጠጋ ገንዘብ ለአንድ ህንፃ ከፍሏል። እሱ ክራይ የከፈለበት ህንፃ ኢንሳይ በከፈለው ግማሽ ዋጋ ያወጣም አጠቃላይ ቢገዛ። ግን ህንፃ በጣም ሰፊ ቦታ ተሰራ ነው ያለው። እሱ በተለየ ፍጥነት ጨርሰን ኢንሳ ብቻ ሳይሆን ሰላም ሚኒስቴር፣ አርቲፊሻል ኢንተለጀንስ፣ ፋይናንሻል ኢንተለጀንስ፣ ኢንሳ እና ሌሎች ተቋማት በክራይ ያሉ ተቋማት ሰብስበው እንዲገቡበት አድርገናል። አሁን ስራ ጀምሯል። እነዚህ ሁሉ ተቋማት ሲከራዩ የነበረው ሀብት ከ150 ሚሊዮን ብር በላይ ነው። እና ህንፃም እየጨረስን አስፋልትም እየጨረስን ትላልቅ ግድቦችም እየጨረስን እየሰራን መሆኑን ማስተዋል አስፈላጊ ነው። እርሻ ላይ
significant የሆነ በጣም ሊቆጠር የሚችል ለውጥ ይያመጣ ይሄ ሁሉ እየተሰራ ያለ ግን የኢትዮጵያ አቅምና ልክ ይሄ ብቻ አይደለም ከበጀት ውጭ ሀብት አስተባብረን ዕውቀት አስተባብረን ደግሞ ሀገር የሚቀይር ገጽታ መፍጠር እንችላለን የሚል ሰው ነው የሸገር ፕሮጀክት እና እንጦጦ የሚመለከተው እንግዲህ ሸገርና እንጦጦ ከመንግስት አንድ ብር ከመንግስት ውጭ አልተደረገም ሙሉ በሙሉ ሰዎች እና ሚረዱን አካላት አግዘውን የተሰራው ባያግዙንሳ በቃ የጀመረውን መንገድ እንሰራለን የጀመረውን ህዳሴ እንሰራለን የቀረ ነገር የለም ማለት ነው በማገዛቸውና በመመራቱሳ ተጨማሪ ቫልዩ ተሰራ አያስፈልግም የሚባለው ጉዳይ እዛምንም እኔ እንደዛላም ነው እኔም ማምነው ለምሳሌ እንጦጦ 100 አመት የቆመ እዛ ያለ ጫካ ነው እዛ ያለ ጫካ ትንሽዬ ነገር አድርገን ህዝብ አስተባብረን ሰው አስተባብረን ሰርተን ይሄ ሁሉ ሰው ሊተነፍስ ሊዝናና ሊያነብበት እየቻለ የማናቀው ፓርክ መሆኑ ተገቢ አይደለም ምንድነው ማያስፈልገው አዲስ አበባ ፓርክ የላትም የሚለው ቀሳቆ ነበር ፓርክ ሲሰራ ነው ያስፈልገም ይባለው ዛሬ ሸራተን ጋር ብትልኩ ዛሬ አጥር ላይ ፎቶ የሚነሱ በጣም በርካታ ሰዎች አሉ ለምንድነው ኢትዮጵያውያን ለምለም ምድር ሰጥቶን ሲያበቃ አጥር ላይ ቆመው ፎቶ እንዲነሱ ይፈቅድላቸው የነሱን ደስታ የነሱን ሰላም የነሱን የተመቻቸ ነገር ማምጣት ግዴታችን ነው መንግስት የሆን ነው የዜጎቻችንን የተሻለ መሻትና ፍላጎት ለማሟላት ነው አሁን ሸገር ኦፍ ኮርስ ቀደም እንዳልኩት አንድም ብር መንግስት አላወጣ መንግስት ነው የተመቻቸው ግን ሸገር ላይ ያለው ስራ በፈለከው መዘኛ እጅግ የሚያኮራ ነው የኢትዮጵያ ልክ የሚያሳይ ነው መብዛት አለበት ይሄ 20 40 50 መሆን አለበት ይሄ በሚሆንበት ሰዓት ባንድ በኩል እንጦጦና ሸገር ብቻ በብዙ ሺህ የሚቆጠር ሰራተኛ ነበር ለሰራተኞች ስራ አድርም ስራ ያስፈልግም አሁን በቀጣይነት ለሜንተናንስ ለማጨድ ለሻይቤቶች ለቡናይቶች ለሚጠብቁ ሰዎች ስራ አድር ይፈጥራል ይሄ ስራ አድር ያስፈልግም ሰዎች ፎቶ መንሳት ብቻ ሳይሆን ሰው ቢጋብዙ ቢያገቡ ኮንፈረንስ ቢያካሂዱ ወጣ ማለት ቢፈልጉ ለሁሉ ማረፊያ ይሆናል ከዚህ ቀደም መካከለኛ ገቢ ያላቸው ሰዎች ከፍተኛ ገቢ ያላቸው ሰዎች ወይ ሙምባሳ ሄዳሉ ወይም ዱባይ ሄዳሉ ወይም ባንኮክ ሄዳሉ ያ የሚፈቀድ ከዚህ የሌላ ሀብት ወስዶ ሌላ ሀገር ማባከን የሚፈቀድ ዱባይ አበባ ስናይ ፎቶ ስንነሳ መዋል ትክክል ወግ ኢትዮጵያ ውስጥ አበባ ማየት ነውር ግን በምንም መመዘኛ አይሰራም መጀመሪያ አበባ የሚያስፈልገው ኢትዮጵያ ውስጥ ነው መጀመሪያ ውበት የሚያስፈልገው ኢትዮጵያ ውስጥ ነው መጀመሪያ ያማረ ነገር ማየት የሚያስፈልገው ኢትዮጵያ ውስጥ ነው ኢትዮጵያ ልክ እሱ ነው እንኳን ኢትዮጵያ እነ ዱባይም አበባ አላቸው እንኳን ኢትዮጵያ ብዙ ለዛ ምቹ የሆነ መልካም ምድር ያላቸው ሀገራትም አላቸው እና ኢትዮጵያ ውስጥ ነው ትክክለኛ የሚያስፈልግ የሚገባ ያየውን ሰው ሁሉ የሚያስደስት ለቆመበት ሰው ሁሉ እርካታ የሚሰጥ የኛን ልክና ሚዛን የሚያሳይ የሚገባን ስራ ነው ይሄንን ማራከስ ትንሽ ይከብዳል ለምሳሌም ይከብደው ብዙ ትችቶች እንሰማለን ለመተቸትም ኮንፈረንስ ያስፈልጋል ለምሳሌ የሸገርን ፕሮጀክት ቻይና ያየ ሰው ካለ ዱባይ ያየ ሰው ካለ አሜሪካ ያየ ሰው ካለ ከዛ አነሰ ከዛ ሰፋ ከዛ ጠበበ ከዛ ጠቆረ ከዛ ቀላል ትልችላለ የትም ቦታ የሌለ ነገር ሲቀመጥ ግን አቃቂን ለማውጣት ተትሞክር ያልፈጠርከውን ነገር እንደመተቸት ነው አንድ ግንዛቤ ሊወሰድ የሚያስፈልገው ነገር ፈረንጆቹ እንደሚሉት recognition starts from the negative so negative ነገር ማለት ሲጀምር ስራን ያከብራል ለማለት ነው የጀመረው ፔስ ማጥላላት ነው ቀስ ያለ ደግሞ አደናነቅ ነው የሚያጣው እና ያሁኑ ማጥላላት ሞስደው ስራውን በትክክል በመመዘንና በማወቅ ሳይሆን ሰሪዎቹን ካለመፈለገ የመጣ ማጥላላት በጊዜ ብዛት ግን እነዚህ ያጥላሉ ምትለኛ ኃይሎች አንደኛ ደጋፊና የዚህ ጉዳይ ተበቃ ነው ተጥጥረ ያለው አብረን ደግሞ እናያለን እሱ የፕሮጀክቶች ትልቅ መገለጫ አንድ በኩል አብረን ለመዳስ የሞከረው የዳሴ ግድብን ጉዳይ ማንሳት እንችላለን ትልቁም የኢትዮጵያን ዳሴ ግድብ ሁሉም ኢትዮጵያን በኩል ደረጃ ይኖር ያረፈበት ፕሮጀክት ነው ያው በተደጋጋሚ ሲገለጽ እንደነበረና እርሶ ወደ ስልጣን ከመጡ በኋላ በጣም ብዙ ስራዎች እንደተሰሩ ይገለጻል በሱንም እውቅና ይሰጣሉ ብዙ ኢትዮጵያውያንም እውቅና እንደሚሰጡበት አምናለሁ ነገር ግን ብዙ ጊዜ ችግር እንደነበረበት ይገለጽ ነበር እንጂ እርሶ ወደ ስልጣን ሲመጡ ዳሴ ግድብ ፕሮጀክት ሲቀበሉ ምን ሆነ የሚለው በብዛት ሲወራ አንመለከተም በሚዲያም አንዳንዶቹ ለማሳተፍ ሞክራና ግን ብዙ ግልጽ የሆነ ነገር የለምና
እናንተ ዳሲ ግድብ ስትረከቡ ምንድን ነበር የሆነው? የኢትዮጵያ ዝም ያቀው የታላቁ ኢትዮጵያ ዳሲ ግድብ ማለት በሚፈልገው ደረጃ እየተሰራ ወይም የሚያዋጣው ገንዘብ ተግባር ላይ ይዋል እንደነበረ ነው ወቅቱ ያቀ ነበር። የመጀመሪያችሁ ግምገማ አስተደጉ ግድቡ ምን ላይ ነበር ያገኛችሁት? ከዛ በኋላም ያሉትን ስራዎችን አብረማይት እንችላለን። የዳሲ ግድብ ከለውጡ በፊት ሁለት ሶስት አመታት ዘንድሮ ውሃ ይዛል እየተባለ እየተነገረ ሳይያዝ ቆይቷል። መንግስትም ጉዳዩን ሳይገመግም ችግሩን ሳይገነዘብ ቀርቶ አልነበረም። ጠቅላይ ሚኒስትር ኃይለማርያም ኢንጂነርም ስለሆኑ የበለጠ የሚገባቸው እና ማገዝ የሚችሉት ኤሪያ እንደዚህ አይነት ስራ ነው ለም ይገባቸዋል። ነገር ግን የነበረው ኦሊጋርኪ እሳቸውንም የውሃና ኤነርጂ ሚኒስትሩንም ጉዳዩ ውስጥ ገብተው መርምረው ፈትሸው የእርምት እርምጃ እንዲወስዱ አልፈቀደላቸውም፣ እድል አልሰጣቸውም። ችግሩን ስለማያውቁት ሳይሆን ችግሩን ለመፍታት የሚያስችል እርምጃ ለመውሰድ የነበረው ሁኔታ ምቹ አልነበረም እና ያን የሚታወቅ ነገር እንደነበረ እንደ ፋውንዴሽን መያዝ አስፈላጊ ነው። ሁለተኛው ችግር ሊደርሺፕ ነው። እዛ ቦታ ላይ አንዳንድ ቦታ በአባት ወኔ የሚሰራ ስራ አለ፣ አንዳንድ ቦታ ደግሞ እውቀት ዲማንድ የሚያደርግ ነገር አለ። ህዳሴ ግድብ ቀላል ነው። ህዳሴ ግድብ በኢትዮጵያ ብቻ ሳይሆን በአፍሪካ ትልቁ ነው። ያን የሚያክል ግድብ የለም። ህዳሴ ግድብ ውስጥ እምብርቱ ኮር ስራው ኤሌክትሮሜካኒካሉ ነው። በዓለም ላይ አምስት አይሞሉም ታዋቂ የሚባሉ ኤሌክትሮሜካኒካል ኩባንያ ተብለው አምራችና እንደዚህ አይነት ጉዳይ የሚያቀርቡም ሜል የሚሰሩ በጣም ጥቂቶች ናቸው። ትልቅ እውቀት የሚጠይቅ ነው። ይህንን ኮር ቦታ መጀመሪያ ተርንኪ ነው ፕሮጀክቱ ሙሉ በሙሉ ሳሊኒ የሚባለው ኩባንያ ወስዶ ሰርቶ እንዲያስረክብ ነው። መሀል ላይ ግን ከሳሊኒ ኤሌክትሮሜካኒካል ተወሰደና ለሜቴክ ተሰጠ። ያኛው የሳሊኒ ሲቪል ስራ እንዲሰራ የግንባታውን ስራ እንዲሰራ ማለት ነው። የግንባታ ስራ በባህሪው ከተገነባ በኋላ መሀል ላይ የሚገቡ ተርባይንስ እና ኤሌክትሮሜካኒካል ሳሉ እነሱ ካልተሰካኩ ግንባታው አያልቅም። ሜቴክ ደግሞ ሰርቶ አያውቅም እንደዚህ አይነት ስራ። ልምዱ የለውም፣ ፍላጎት ኖሮ ይችላል፣ ልምዱ የለውም። በጣም ብዙ ነገሮች ገዝቷል። በያይዶ የጀመራቸው አላለቁም፣ ዘገዩ ብቻ ሳይሆን የጀመራቸውም ለዚያ ስራ ኳሊቲ አይመጥሩም ነበር። ስንሄድ ይሄንን ስራ ይዘን ግድቡ ብንጨርስ ሪስክ አለው፣ አደጋ ያስከትላል የሚሉ የሙያዊ ኮሜንቶች ነበሩ፣ ግምገማዎች ነበሩ። እና መጀመሪያ ሊደርሺፑን ቦርድ የሚባለውን ሜቴክ ላይ ያለውን አመራር፣ ኤልፓ ላይ ያለውን አመራር ይሄን ማስተካከል ይፈልጋል። ይሄ ነው ቁልፍ ነገር። ትልቁ ፌሊቲ አመራር ስለነበረ አመራር ማስተካከል ነው። አመራር ማስተካከል ብቻውን ግን በቂ አይደለም፣ ስራ ሊሰሩ የሚችሉ ሰዎች ደግሞ አምጣት ነው። እነሱን ይዘን ሙያተኞች ይዘን ገምግመን ኤሌክትሮሜካኒካሉ የተበላሸውን አፍርሰን ከዜሮ ግንባታው ከሳሊኒ ዋና ስራ አስኪያጅ ጋር ከጥቂት ወራት በፊት ህዳሴን ለማየት ስንሄድ ጭምር አንጨርስም የሚል እንትን ነበራቸው፣ ይከብዳል የሚል ጉዳይ ነበራቸው። መጨረስ አለብን ብለን ወሰን የሚያስፈልጋቸውን ድጋፍ በመንግስት በኩል የሚጠይቋቸውን አሟላን። እነሱም የተሻለ ጥረት አደረጉ። እንደተባለውም የመጀመሪያውን የውሃ ሙሌት ያዝን እና ፕሮጀክቱ በነበረው አመራር በነበረው አካሄድ ቢቀጥል ምንም አትጠራጠር፣ እንኳን ዘንድሮ በሁለት ሶስት ዓመት ውስጥ መያዝ አይችልም። አሁን ግድቡም አይገደብም፣ ስራውም አይሰራም። አንደኛ በሲቪል ኩባንያውና ኤሌክትሮሜካኒካል መካከል ከፍተኛ የመናናቅና መናቆር አለ። የሲቪሉ ትክክል ስራ የተሰራ አይደለም፣ ይሄን ይዤ ልሰራ አልችልም ብሎ ነው የሚያስበው። እዚህ ደግሞ ያለው ኃይል ሙያ ባይኖረውም በጉልበት ሲቪል የሚያስፈራራ ነው፣ ማለት ያኛን ኮንትራክተር የሚያስፈራራ ነው። ተግባብተው ሊሄዱ የሚችሉበት ነገር አልነበረም እና ያን ገምግመን አመራር ካስተካከልን በኋላ የፋይናንስ እጥረቶች ነበሩ። የፋይናንስ እጥረቶች አሟልተን ውሃው እስከተያዘበት ቀን ድረስ ታስታውሱ ከሆነ ሰኞ ማታ ነው ውሃ የያዘው። ሰኞ ማታ ወደ 4:30 አካባቢ ነው ውሃ በላይ ያፈሰሰ። ከዚያ ወራት ክረምት ከገባበት ቀን ጀምሮ በየቀኑ ጠዋት 1 ሰዓት የምደውለው አቶ ክፍሌ ጋር ነው። ስንት ሜትር እንደጨመረ መቼ ሊሞላ እንደሚችል መረጃ ሰጡኝ ነበረ። በከፍተኛ ኃላፊነት ስሜት ነው እዚያ ያሉ ሰዎች የሰሩት። በዚህ አግባብ ነው ያለቀው። ፕሮጀክት ካልመራኸው፣ ካላየኸው፣ ጋፕ ካለ ካላገዝክ ፕሮጀክት ስለሆነ ሜጋ ስለሆነ ብቻ ራሱን አይጨርስም እና ዋናው ፕሮብለም ሊደርሺፕ ነው የነበረው። ከዛ ደግሞ የሙያ ብቃት ነው፣ ከዛ የፋይናንስ ነው፣ እነሱ ሲመለሱ ዲፕሎማሲ ነው። እንግዲህ ዘንድሮ ህዳሴን ከጀመርን አመታት ተቆጥረዋል። አዲስ ስራ አይደለም አይደል?
ለምንድን ነው ዓለም በሙሉ ህዳሴ ብሎ የተናወጠው? ሀገራቱስ ይሄን ያክል እንደ አዲስ ግድብ እንደ አዲስ ፕሮጀክት ሚዲያቸው ዲፕሎማሲው መልክታ ስብሰባ በሙሉ ህዳሴ ለምን ሆነ ካላችሁ መሬት ላይ የሚጨበጥ ስራ የተጀመረው አሁን እንደሆነ ያቃሉ። አሁን የተጀመረው ስራ በአካሄዱ እንደሚያልቅ ያቃሉ። በዚያ ምክንያት ዲፕሎማሲውም ትንሽ ጠጠር ያለው የፋይናንስ ፍላጎቱም እንደዚሁ ቴክኒካል ፍላጎቱም እንደዚሁ የሚፈልጉ አመራርም ይሄን አሟልተን ነው ፕሮጀክቱን እዚህ ያደረስነው። ዋናው ስራ የባለፈው አይደለም። አዲስ ግብ ሴት ማድረግ አለብን። ዘንድሮ ነው። እኔ የባለፈውን ታሪክ እየተናገሩ መኖር ብዙም አልፈልግም። የባለፈው በጣም ጥሩ ስራ ነው ግን ሞቷል እሱ። ዘንድሮ ባልነው ልክ ግድቡን ከፍ ማለት አለበት፣ ኃይል ማመንጨት አለበት፣ የኤሌክትሮ መካኒካል ስራ መስራት አለበት። ያን ካደረግን ነው ባልነው ጊዜ የምናስመርቀው። ያምናውን ዜና ካሁን በኋላ አልፈልገውም። ዘንድሮ መስራት የሚገባውን ነገር ሁሉም መንግስትም፣ ኮንትራክተሩም፣ ፕሮጀክት ማናጀሮችም ይህን ስራ የሚከታተሉ ሁሉ አይናቸው ቀለባቸው ማተኮር ያለበት የዘንድሮ ስራ ነው። እሱን ጨርስም የሚቀጥለው ደግሞ የሚቀጥለውም ማለት ነው። አዲስ ግብ ሴት እያደረግን ካልሄን በስተቀረ ትናንትና እንደዚህ ነበርን እያን እሱን በመፎከር ፕሮጀክቱ አይሳካም። ፕሮጀክቱ አለቀ የምለው እኔ ሪቫንስን ቆርጥ ነው። አላለቀም፣ ፕሮሰስ ላይ ነው ያለው። በእርግጥ ተአምራዊ ስራ ተሰርቷል፣ ማናናቂ አይደለም። ግን እዛ የሚሳተፍ እያንዳንዱ ሰው ማወቅ ያለበት በ2015 ሪቫን ከቆረጥን ብቻ ነው። ስለዚህ ፕሮጀክት ሙሉ የሆነ ድል መናገር የምንችለው እንጂ ከዛ በመለስ ያለው እንደ ሂደት ቢወሰድ፣ በሂደት ውስጥ ግን ወሳኝ ምዕራፍ እንደነበረ ቢወሰድ ትክክል ይመስለኝ። አዎ፣ ይህንን ጥያቄ ማንሳት የፈለግኩት ያው አብዛኞቻችን እኛን ጨምሮ ሁሉም ህዝብ ፕሮጀክቶች መዘግየቶች የዛኔም ያጋጥሙ ስለነበር በዛ ደረጃ የረዳው ነበር እንጂ ህዳሴ ግድብ በዚህ ደረጃ አልገመተም ነበር ያሉበት ችግሮች ከዛ በኋላ በሂደት ስላየናቸው እሱን ማወቁ የተሻለ ነው በሚል ነው። የዲፕሎማሲውም ጉዳይ አንዱ የዚህ ዓመት ፈታኝ ሁኔታ እንደነበረም አስታውሳለሁኝ። በጣም አንዱ የመንግስትን ያጋጥሙ ቻሌንጆች እሱ ናቸው ብዬ አስባለሁኝ። ምናልባት እዚሁ ጋር አብረው ቢያነሱ ጥሩ ነው ብዬ ማስበው በቅርቡ የህዳሴ ግድብ እንኳን ከሙሌት በኋላ ሲገመገም የታላቁ ኢትዮጵያ ህዳሴ ግድብ መገንባት ኢኮኖሚ ብቻ ሳይሆን የብልጽግና ምልክት ነው የሚልም ሀሳብ ነግረውን ነበርና ምን ማለት ነው እሱ በራሱ ምልክትነቱ እንዴት ነው ልንገልጸው የምንችለው? ህዳሴ ሶስት መሰረታዊ ነገሮችን በውስጡ ያቀፈ ነው። እነዚህ ሶስት ነገሮች በድምሩ ሲታይ ነው ለብልጽግና ያለው ትርጉም፣ ለለውጥ ያለው ትርጉም የሚገባ። የመጀመሪያው ሁሉም ሰው እንደሚያውቀው ኤሌክትሪክ ማመንጨት ነው። ከፍተኛ ኃይል ይመነጫል፣ ግማሹ ይሸጣል፣ ግማሹ ለእኛ ጥቅም ይውላል። ለእኛ ጥቅም ሲውል ኢንዱስትሪ ማስፋፋት ይቻላል። በኩራዝ የሚሰቃዩ አይኖች አምፖል ሊያገኙ ይችላሉ። ፋብሪካዎቻችን መብራት ሊያገኙ ይችላሉ። ከዛ አንጻር ኢኮኖሚ ጥቅም አለው። ይሄም ትልቅ ጥቅም እንደ አንድ ዋና ጥቅም ይታይ ነው። ሁለተኛው የህዳሴ ማዕቀፍ ግን በማህበረሰቡ በህዝቡና በመንግስት መካከል ያለ ሶሻል ኮንትራክት ነው፣ ውል ነው። አንተ፣ እኔ፣ ሌላው አርሶ አደር፣ ነጋዴ ሁሉ ገንዘቡን እያወጣ መንግስት አለኝ ይሄንን ገንዘብ ብሰጥ ሰብስቦ ይሄን ህልሜን ያሳካልኝና ከደህነት ያወጣኛል፣ ከጨለማ ያወጣኛል፣ ከችግር ያወጣኛል ብሎ አምኖ የሰጠ ህዝብ አለ። ያ ውል እዚህ ጋር ተበላሸ ማለት ሌላ ውል መመስረት በጣም አስቸጋሪ ነው የሚሆነው። እዚህ ጋር ግን ብናሳካው፣ ባልነው ልክ ህዳሴን ብናሳካ የኢትዮጵያ ብልጽግና እና እድገት የሚረጋገጠው በኢትዮጵያውያን ብቻ ነው። በመሰረቱ ኢትዮጵያውያን ወስነን ጉልበታችንን፣ እውቀታችንን፣ ገንዘባችንን ደምረን በጠነከረ ማንነት ካልሰራን በስተቀረ ማንም ምንም ቢረዳ ማንም ምንም ቢያበድር ኢትዮጵያ ትለወጥ። በእኔ እምነት የማህበረሰባዊ ውል ነው ብዬ የማስብበት ምክንያት ዱባይ ብትሄድ በጣም ብዙ ኢትዮጵያውያን ቤት አላቸው። አሜሪካ ቤት አላቸው፣ አውሮፓ ቤት አላቸው፣ በየውጭ ሀገር አካውንት ገንዘብ አላቸው። ሰርቶም ሰርቆ የሚያምጡት ገንዘብ አላቸው። እኛ ከአውሮፓ ሀገራት ከአሜሪካ ሀገራት የምንበደራቸው ገንዘቦች ሙሉ በሙሉ የእነሱ ናቸው ብዬ በግሌ አላምንም። የእኛ ሰው ወስዶ ያስቀመጠውን በእነሱ ባንክ ውስጥ ስላለ በእነሱ ሀብት ውስጥ ስላለ ያን ሀብት መልሰው ወደ ኢንቨስትመንት እና ኤግዛክትሊ እጅ በእጅ አንተ ያስቀመጥከው ላይሆን ይችላል፣ ግን የተከማቸውን ሀብት ወደ ኢንቨስትመንት ሲያሸጋግሩ በረዘመ ጊዜ ብድር በእርዳታ መልክ ለእኛ ያቀብላሉ እንጂ አፍሪካ ከምታመነጨው ሀብት ውጪ ለአፍሪካ ድጋፍ ይሰጣል ብዬ አላስብም። የምታመነጨውን ሀብት እና የምትበትነውን ሀብት ነው ሰብሰብ አድርገው ቆንጥሮ የሚመልሱልን ብዬ ነው የማስበው። ይሄ ውል ሲጠናከር ለምሳሌ ዱባይ
አንድ ሺህ ቤቶች ኢትዮጵያን አላችሁ ብለን ብናስብ አንድ ሺውን ሽጣው በጣም ውድ ነው ቤት። እዚህ ግን 5000 ቢሰሩ የሆነ ቢሊየን ገንዘብ ካላችሁ እሱን አመጣው እዚህ ኢንቨስት ቢያደርጉ ይሄ እየተገላበጠ ሲሄድ የመንግስትና የግሉ ሴክተር እየተማመነ አንዱ ለአንዱ ያገዘ ይረዳ ያበደረ ቦንድ እየገዛ ያዋጣ የሚሄድ ከሆነ በጥረ ጊዜ ውስጥ የኢትዮጵያ ምርጽግና ማየት ይችላል። ለዚያም እንደ ውል እንደ ሶሻል ውል ነው የምወስደው። ሶስተኛው ታሪክ መለወጫ ነው። እንግዲህ አንዱ ከህዳሴ ጋር ተያይዞ ማለስማማበት ትርክት ኢትዮጵያ የውሃ ማማናት መፍለቂያናት የሚባል ነገር አለ። ትክክል ሊሆን የሚችለው ነዳዜ ከበዙ ብቻ ነው። አሁን ባለው ሁኔታ ኢትዮጵያ የውሃ ማማ አይደለችም። የውሃ ማለፊያ ቱቦናት ይፈጠራል። ውሃው እዚህ የጠራረገውን ጠርጎ ይሄዳል ወደ ሚሄድበት። ህዳሴ ብቻ አይደለም፣ በጣም ብዙ ወራጆች አሉ። ሁሉም ያለውን ጠርጎ ይሄዳል እንጂ ለኢትዮጵያ ችግር መፍቻ ለርሻውም ይሁን ለመብራቱ አልዋለም። ያም ማስቀረትና የውሃ ሶርስ መሆን የውሃ ምንጭ መሆኗን የውሃ ችግር የለባት አገር መሆኗን በተግባር ዜጎቿ ከችግር ወጥተው ማሳየት ያስፈልጋል። ከዛ አንጻር ሶስተኛ ብዬ የማየው ታሪክ መለወጫ ነው። ይሄ ዝም ብሎ የለማ አፈር እያያዘ የሚሄደው ይሄ ዝም ብሎ እያጓራ እያገሳ ሌላ ቦታ የሚተነፍሰው አባይ ወይም ሌሎች ውሃዎች ባሮም ሊሆን ይችላል፣ ኦሞም ሊሆን ይችላል፣ ሌሎች ውሃዎች በሙሉ ለእንደዚህ አይነት ልማት የሚውሉበት ነው። በዚህ ውስጥ ታሪክ መለወጫ የሚሆነው ለልማት መዋሉ ብቻ አይደለም። ኢትዮጵያውያን ካሰቡ ካለሙ ካቀዱ ያሳካሉ ሲሉ ሲናገሩ መስማማት እንጂ መቃረን ለድል አያበቃም የሚል እሳቤ ብንናገርም ባንናገርም በሌሎች እንግላቶች ውስጥ ያኖራል። አሁን ሲቆጡን ሲገስጹን ነገር የሚቀየር ይመስላቸው ኃይሎች እኛ በተክሳጽ በቁጣ ወይም በሱሙኒ መስጠትና መከልከል የማንቆም መሆናችንን እያዩ ሲሄዱ የግል አይደለም አጠቃላይ አገራዊ ክብሩ እዛ ውስጥ እያደገ ይሄዳል። ታሪክ ይቀይራል። ሶሻል ውል ነው እና ኢኮኖሚካሊም ኢምፓክት አለው። በዚህ ሁሉ ማዕቀፍ ውስጥ ነው ህዳሴን በተለየ አይን አይተን በጊዜው መጨረስ ማሳካት ያስፈልጋል። ህዳሴን ካሳካን ሌላ 5 10 ማሰብ ማቀድም ማሰብ መስራትም የሚቻልበት እድል የሚከፍት ስለሆነ ለዚያ ነው እንግዲህ ማዕቀፉን አስፍቼ ለብልጽግና ትርጉም ያለው ፕሮጀክት አድርጌ የማስበው። ክቡር ጠቅላይ ሚኒስትር ቅድም ስናወራበት ከነበረው አንድ ጥያቄ ላንሳና ወደ ሌሎች ጉዳዮች እገባለሁ። በተለየ ግብላይነት ሰፋ ያለ ጊዜ ውስጥ ብናወራበት ጥሩ ነው ብዬ አስባለሁ። አብዛኞቹ ተመልካቾቻችንም አድማጮቻችንም የዚህ ጉዳይ ጥያቄዎች የሚያነሷቸው ስላሉ ግን ግድቡን በሚመለከት በዘንድሮ የዲፕሎማሲ ሂደት ውስጥ በጣም ፈታኝ ሂደትን ኢትዮጵያ አልፋለች። በሰሞናዊ ሁኔታዎች ደግሞ ለተጽዕኖም የሚመስሉ ነገሮችም መመልከት ችለናል። የዲፕሎማሲ ሂደት ውስጥ ምናልባት በሱ ላይ ሀሳብ እንሰጡ ስለፈለኩ ነው። በሌላ በኩል 2015 በእርግጠኝነት ይጠናቀቃል ብሎ ያስባሉ? የዲፕሎማሲ ሂደቱ እንዳልኩት ስራው ጠንከር ሲል እና ወደኋላ የማይመለስ መሆኑን ሲያቁ ከፍተኛ የሆነ ጫና በግራም በቀኝም ለመፍጠር ተሞክሯል። እኛ ግልጥ ያለ ቴክኒኮች ዲዛይን አድርገን የተጠቀምነው በምን አግባብ ዲፕሎማሲውን ማስኬድ እንዳለብን፣ በምን አግባብ ስራው መስራት እንዳለብን እና በሁሉም ረገድ የምንፈልገውን ነገር የሚያስቆም አልገጠመንም። ተቃርኖች ባይሆን የሚሉ ድምጾች አሉ። የምንፈልገውን ለማሳካት አልከለከሉም። ወደፊትም እንደዚሁ ነው። ቢኮዝ በዲፕሎማሲያችን ውስጥ ካሉ መሰረታዊ ጉዳዮች አንዱ የዜጎች ክብር፣ የሀገራዊ ጥቅም ናሽናል ኢንትረስት የምንለው እና የጎረቤት ሀገሮች ቅድሚያ መስጠት የመሳሰሉት በመሪ ያስቀመጥናቸው ጉዳዮች በሁሉም ጉዳይ ይተገበራሉ። የብሔራዊ ጥቅምን አሳልፎ የሚሰጥ ዲፕሎማቲክ ድርድር አይካሄድም። ብሔራዊ ጥቅምን ታሳቢ ያደረገ ግን ዲፕሎማሲ ማለት ሰጥቶ መቀበል ነው። እሱም በሚመለከት ልትደራደርባቸው በምችላቸው ኤሪያዎች ላይ ድርድር ማድረግ ይቻላል ይገባልም። ያን ለማድረግ ሰፊ ጥረት ተደርጓል። ዋናው ትኩረቱ ግን መሬት ላይ ያለውን ስራ መቀየር ነው። ወደፊትም መሬት ላይ ያለው ስራ መቀየር ሁሉን ነገር መቀየር እንደሚችል ታስቦ ነው የተሰራው። 2015 ያልቃል ወይ ላልከኝ እሱን ነው ታርጌት አድርገን የምንሰራው። እንጨርሰዋለን የሚል እምነት አለኝ። ያን ለማድረግ የሚያስፈልገውን ሁሉ መንግስት ከሰፊው ህዝብ ጋር በመተባበር ያደርጋል። ያን ማድረግ ነው ፕሮጀክቱ ማሳካት የሚባለው ብለን እናምናለን። በቅርቡም ገምግመን ነበር ከስራ ኃላፊዎቹ ጋር። በእርግጥ ወሳኙ ስራ ዘንድሮ ነው።
የዘንድሮን ስራ ባሰብ ነው ልካቀድን ከዛ በኋላ ያለው ብዙ ማያሳስብም። ዘንድሮ ርብርብ ይፈልጋል፣ ገንዘብ ይፈልጋል፣ ዲፕሎማቲክ ጫና መቋቋም ይፈልጋል፣ ስራውን ቀንና ማታ መስራት ይፈልጋል። በዛ ላይ እንደምታውቀው ኮሮና አለ። ኮሮና ሲገባ ያው የረብሸው ነገር አለ። ይህን ተቋቁመን ዘንድሮ የሚገባንን ርቀት መሄድ ከቻልና ካሳካን ከዛ በኋላ ያለው የሚሳካ ነው ብዬ አምናለሁ። ክቡር ጠቅላይ ሚኒስትር በምርጫ አሸንፋለሁ ብለው ይፈራሉ? ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ ነው ፈልጋለሁ። የለውጥ መንግስት ተፈትኖ የወደቀው የህግ በላይነት ላይ ነው ይላሉ። ራሳቸውን ከህግ በላይ የሚያስቡ ህግ እነሱ